سلام تينا فكر ود بملو عالم لما تغنيو يا يوتيوب چانا لي بيتسابوچ لنانته يهون ترو اسمكو يا متون شكف كف يا لچو تسرا يجلاچو متچالو صافيو طلاون تسفاي نو اباتي ببر اني بمسكوت يلنال ترو غزي اندمتسالفو بتو بالمو لمنات نيو ود بيتسابوچ اندتلمدو فيديون سكفتو لايك مارغا يزنغا حساب استيت بكومنت ساتن اجي يبرتاتال بسوبر شات سوبر ستيكر سوبر تانكس انديوم دمو يشانالي ممبر بمونم چمر يتلاقي ما برتاش الناس توتاوش لشانالي لما بركت لما فلقو دمو كوديو مسغانا لنيا برتات تالو تانكيو سو ماتشو دبيت ساووش ملكام جزي يوسف بالالو تولجي ادكوت اديس ابابا نو طياقي يالني ملسون ما اندمي نغرني علاوك ما نم اندي نغرني ما الفلغم عند عندي غن فلغالو عند عندي مفلغاله مفلغم ليلا طياقي ونبنيال غن طياقي يالني يمطيقو غن ملس فلغا يدلل مكنياتوم مني لا متات يالتملسلنين يا راسين طياقي ما نم ملس يزولني اندما يمطاو قال ولالو غن ما نيو قال مالسو لك اندالو تريطا دنگت باندو گدا ماليام گدا بيستمزو يوطا يهونال با گدا بيسو كتمززگن ملاشون يوني مالتنو بتساكار لنجنا يراسي تياكي منني بملسكوت تياكي كماننا لمان انديتنا بمن مكنيت ودزي چالا من دمتاو اسكيم تاتابين درس بناتينا بابات بفكرنيينا ببيتسابو چينديوم بنينا بهلو مهلي اللي يالتفتا يوت قواترونو سنغراچو سمتاچو تفاتوتم تاطبقوتم بمرچانا بفلاغوسيون بونتنا بونتن يلب سميت بچا ودمتازموت ازمم گن تاريخون چرساچو سمو يعني طياقي ياله قوي انينا متادل گن مندن ياطفانا انينا اسوا اندنگناي مكنيات يهون نو راسو اباي ايدلم اند اقدو يا فكرنا تلامدو گود يونس اكو لفرد يقرب يهون منم انكوا بولت تغرو يالقومه راسون يالشاله يتباله لاقم فكر يالدرسو طات بيون مفلغو سيا فكرنا فكر فلغو سيا اسرو عند نو دي متادلهون انيا كالنبت بيت غون بالله جبي است ب 10 عامت يميبلط اتالا قوندما بتكرايو عند كفل بيت است ابرو نو متنورو يمتماروم اني مماربت تمرت بيت سلال نبر كزي بفي تشراش علاقاتم ما تاوقايني ابروات يمنورو تالا قوندما كنيا سفر موچو علي ቋንኖ መንገድ ፊት ለፊት አንድ ጠበብ ያለሽ ክፍል ተከራይቶ ስቶቭ የኤሌክትሪክ ምጣድ ቡና መፍጫ ፍራፍሬ መጭመቂያ የመሳሰሉት የተበላሹ ኤሌክትሮኒክስ እቃዎችን በመጠገን በሚያገኘው ገቢ ተዳደራል እኛ እዚህ ሰፈር በገባን በሶስት ወይም በአራተኛ ወር አካባቢ የማየ ቡና መፍጫ ተበላሽቶ ስለነበር ላሰራለት እሱ ገዢው ሄድኩ እንደሰጠው ፈቶ ተመለከተውና ዲናሞ ከተከሙ ጭስሎነ ከሌላ ላይ ካልተቀየረለበቀር አይጠገንም የምቀየረለት ስለሌለኝ ይዘህድ አለኝ እኔ ብልሽቱ ምን ይሁን ምን ባይገባኝ ያ መፍጫ ከተበላሸ ጀምሮ አማ ለቀናት ቡና መታሰቀጠኝ ነኝ ነበርና ምናልባት ሌላ ጊዜ የሚቀየር ከተገኘ እስክትቀየረለት ድረስ እዚሁ ሆኖ የመጣው በጠይቅ አይሻልም ይዤው ከመሄድ አልኩት መመላለሱ ካልከበደ ከመችግር የለው ከመተመላለስ ብዬ ነው አራይ ከብደኝም ቅርብ አይደለች እንዴ ያው አንተ ስለማታውቀኝ እንጂ ጎረቤት እኮ ነን አንተ ካለበት ግቢ ጎን ነው ቤታችን አልኩ ኦ ነው እንዴ እንደዛ ከሆነ በቃ ይቀመጥና ከተገኘ ቀየርለታል አለኝና ቀጠል አርጉ እዚህ ሰፈር በቅርብ ነው የገባሁት በዛ ላይ ጧት ወጥቼ ማታ ስለምገባ የሰፈሩን ሰው ብዙም አላውቀውም ማነው ስምሽ አለኝ ዮሴፍ ይባላል እኔ ደግሞ ክንዴ ይባላል አለኝ ለማዬ ምን እንዳለኝ ስነግራት ወዲያው ሌላ በትገዛም እኔ ግን ምን አልባት ሰርቶት ቆነብዬ አንድ ሁለት ሄጄ ስጠይቀው አልሰራው
እቃው አይሰራም እኔና እሱ ተግባባን እኛም ለሰፈሩ አዲስ ስለነበርን ጓደኛ አልነበረኝምና ሲደብረኝ እሱ ጋር ይሄድኩ ማሳለፍ ጀመርኩ ተቀራረብን ተላመድን ሳሌ ዳንዱ ለቀን ከቀረው ሲዲዮ ቅሰኝ ጀመር በመሃል በአንድ ቀዳሚ ቀን أني لما متعتنا كبيت لما بارتن إيش سبب يميوك عباي كان سكوتا قلام مات كين بميل سبب ما تا خال قد الهزيل بيتون تيوتا ميد بتكن على برني بفي تودا نبر نب السفر قادين وتشي عندال هيد كمشي توارا ساعات الفعلنا ما يتحسبنا ما جاي جند ما در قراقب توني سفر وست عندي مبرات بولس الكنجات تدق في بكون كبت عندي جوسي بزي ساعات من جاد ركشن وانك جمرشندي ኪለኝ ማደረን ያሰላሰልኩ ፈዝጂ ከገባውበት ያሳብ እንቅልፍ ውስጥ ብንን እንዳልኩ ቀና ብዬ ስመለከት አጠገቤ እስኪ ደርስ ያላስተዋልኩት ክንዴ ነበር ወይ ሃንግ ልደረክ ስላምልጬ ነው ባክ ስለው የሰዓት ላይ ቀላ የመጨኝ ደሞ አንጂን ማን ነው ሃንግ የሚያረገው ባክ አለኝ ሞቅ ብሎታል ፋዘር ነው ወይ ቀልድ በግድ ልታስቂ ነው እንዴ ይልቅ ግቢ ነው የምልገባ ብሎ ይልሄድ ሲል ጠጋብዬ ከአባዬ ጋር ተጣልቼ መውጣቴን ነገርኩት እኛ ጋር ታድራላ ታዲያ ምን ችግር አለ ደሞ ለማደር ና እንሂድ አለኝ እንዴ አብሮት የሚኖር ሰው አለ እንዴ ያኔ ስንተዋወቅ እዚህ ሰፈር የገባሁት በቅርብ ነው ብሎኛል ነበር እንዴ ከዛ በኋላ ምንም ነገር ነግሮኝ አያውቅም እያልኩ ተከተልኩት ታይዘን ቤቱ ወር ላይ እንደደረስን ሲያንኳኳ አብሮት የሚኖር ሌላ ሰው እንዳለ እርግጠኛ ሆንኩ አንዲት ጠይም ልብ ቅርጽ ፊት ያላት ረዘም ያለች ቀጭን ሴት በሩን ከፈተችልኝ ያቺ ልጅ መታደል ነበረች ዛሬ እንግዲህ የመጣሁት መቲና ፈገግ ብላ አየችኝ ፈገግ አልኩ ታናሽ ዲናት ጆሲ አለኝ እሺ ዮሴፍ እባላለሁ ብዬ እጄን ዘረጋለሁ መታደል ብላ ጨበጠችኝ እጇ ለስላሴ ደስ ይላል የተከራዩት ቤት አንድ ክፍል ብትሆንም ሰፋ ያለች ነች መሃል ላይ በመጋረጃ ተከፍሏል ከመጋረጃው ፊት ከመግቢያው በር በስተግራ በኩል መስኮቱ ስር መታደድ የምትተኛበት አንድ ታጣፊ አልጋ አለች ከመጋረጃው ወደ ውስጥ ወንድሟ ክንድ የሚተኛበት ባለ 2 ሜትር እንጨት አልጋ አለ ስንጫወት ትንሽ ቆየና ከሱ አልጋ ስር አንድ ስፖንጅ ፍራሽ አጥቶ ሰጣት ከሱ አልጋ ትይዩ ጥግ ላይ አነጣጠፈችልኝ ሊነጋጋ ሲል እንቅልፍ ስለወሰደኝ አራፋፈጄ ነበር ከእንቅልፍ የነቃሁት ቀና ስለ ቤት ውስጥ ብቻዬን ነኝ እንዴ የት ሄደው ነው ከንዲያውንም ስራ ይገባል እንዴ እሺ እሷ ሴት ሄደች እሱስ ሄደ እያልኩ ተነስቼ ጫማዬን አረጌ ብቅ ስል ግቢውስ ከቤቱ በር ፊት ለፊት ፀሐይ ላይ ቁጭ ያለችው መታደል ተነሳ እንዴ ብላ ወደኔ መጣች አዎ ተነሳው በቃ ልሂድ እንዴ ቆያ ቁርስ በልተት ሄዳለ ብላ ወደ ውስጥ ስትገባ አረ አያስፈልግም ቤት ገብቼ በላለሁ እያልኩ ቆሜ ስግደረደር ውሃ ይዛልኝ መጣች ቁርስ እየበላው እኔ የባጤ ቆጡን ስቀባጥር ትስቃለች ስትስቅ የምታወጣው ድምጽ ቀልብ ይስብ ነበር ለቁርሱ አመስግኜ ልሄድ ስል ደሞ አትጥፋሽ አለች ለጥፋ ብለሰብ ያስጠፋኛል ብለሽ ነው ያው ስላት ጮክ ብላ ሳቀች ከቀና በኋላ አንድ ቀን ሰፈር ውስጥ ተገናኘ ከሰላምታው በመስከተል ጠፍታል ምን ነው ፋዘር ካልተጣሉ ሰው አጠይቅ ማለት ነው አለችኝ ለክነሽ ቆመቲ ወይ ካልሆነ አባቴን ተጣልቼ ልምጣ እንዴ አልኳት ያንን ሳቋን ደገመችው ከዛ ቀን በኋላ በተመሳሳይ አጋጣሚዎች አንድ ሁለት የተገናኘን አንድ ቀን ቃል ተገዛ ስትወጣ ስላገኘኋት አብሬያት እንደሄድና እንዳጋዛ ስትጠይቀኝ አላቅማማው አብረን ሄደ በመጠኑ ንጻ ሆነን ለማውራት መቀላለልና መበሻሸቅ በሚያስችል ሁኔታ ያቀራረበን ያጋጣሚ ነበር አልፎ አልፎ እንደምዋ ከንዴው ደሚሰራባት የጠገና ሱቅ ይርኩ አጫውቾ መለሳለሁ ከወራ በኋላ በተመሳሳይ ምክንያት ከቤት ወጣሁ ምንም አማራጭ አልነበረኝም ቢኖረኝም እነመታደልጋ እንደምመረጥ እርግጠኛ ነኝ ከንዴን ከአንድ ሰዓት በላይ ጨለማውስ ቆም የጠበኩት ብርዱ የተለየ ነበር ከንዴ ወደ ቤቱ እየመጣ በተለመደው ቦታ ላይ ያንኑ ስልክ እንጨት ተደግፌ እንደቆምኩ ሲያገኝ ብርዱን ለመቋቋም ሁለቱንም የእጆች የመዳፎች ግራና ቀኝ በብብት ይስከተች በብርዱ ተቆማተሪ ነበርና እንዳየኝ መኖጆሲ በዚህ ብርድ የረባ ልብስ እንኳን ሳደርብ ብርድ ለያ ዛሬም ተጋጨ እንዴ ከፋዙካ ጋር አለኝ አዎ ባክ እና ብርድ ላይ ከመጥቆም ቤት ገብታ ተጠብቀኝ ነበር እንዴ መጥቆ አለች ምን ሆነ ነው አይ ብዙም አልቆየውም ባክ
قالكوت كان ده ساب بلاي ببردو سجرف مكويتين لبوني ياوكو بلنا علينا تيزن قبان بليلا قزيه بتمساسي مكنيات لناتي سلي على طفاتي باباتي ميسان الزرب بني قطة عمدو اللام فيتلا فيتا قافتش نقر كما بابا سالكونا سي جماع مرين بيتون تييوتاو واتش تنشن دكون كو بالفو لمن بردلي تكوما اللي متادلا اللي تشكوات قبام نبرندي يالين يتزالين فراتا بايا الكيركوي عمكو عقو ما ننتي ناتاراتشنا كفتتش اللي متادل بيتشو عنيش ياو بالفو اندزا سلاليني متوتا الكوات انكوان متى دس بلوينيال عليكي يتجوا عوثن طبقنا متى نياك كفلوك رات بلوشي متى نياتن دمشل نقرين لاك عربة ستلين راتن دبلو نقرغن اسوس كمي متى يوران بنطبقون دمشل انكالفين دال متى نقريت يبات يكوتون يانسان وما رات مساسا قاتشن انكتل كندي كمشدو عراس سالي متى كفتال لتن دقبا كتاكمت كوبت بدق بيجي اجيل لسلام تاليز رقازي بجوهني ودوست قبطو عطاق بيسكي درس فقق قندالكو ستبكو اشي قرمزاو عليجينا دس بمالاستيت ودقو نايت تارغون ودالقو عمرا متادل ايت تارغين يافر فقق تايا سايشي كوشبل كوشبل يوسف عليجينا ودون دمو ايت تارغا رات لتاكر من قدا قد جبارج يون دمو استيت هالتامات استيت هلو ونيسا لقبا لمن اسقباشو انت السندي تاباب الدفرينو اني بالي اللو بتبزي بچ ارلما كبت شنو هاتيقا قدش بلا ستاوري تبكيني مسل نبرنا لمن كسو قدمين دا قبول لتاستاوسو مكرا بشوك شوك تاب التورم لاني قنت سمي يوان دمي يوسينكو بارلفو بردلي كمتكم لمن قبتها تبكيني مسلال كوني متو اهلتشو زبي ورينيا اند ازاسلو ييت سمش نبرشانجي عبرشوكو بش نبر ازاج اللموست አላት እሱ ግን ዮሴፍ ሰማል ሰማ ብሎ ሳይጨነቅ ጮክ ብሎ ነበር ነው ያወራው እኔ መታደልም እኩል ሽምቀቅ አለ ያው እንግዲህ አንቀለ ማለት ብቻ ነበር እንደዚህ ያለኝ ማለት ነው ስለዚህ ውስጥ ሳይን ዛሬ ደስ አላለሁ እንዴት ያስጠላል ምን ነግሪን በሰበረው አልወጣ ነገር አንዴ ገብቻለሁ እንዴ ሲል ከመሰማ እንኳን ብርድ ላይ ቆሜ መጠበቅ ብርድ ላይ ባድርሻለኝ ነበር አያባይ نيكو لمن لجي عدلن بلو اي قلقلني من عباسين في اللقالي دب نقر سرولو بني مولد قريتا يعلوويم اني لجيينو بلو لمكة بلو يتشقرنو ميمسلو اما ايه زوتر بتاستبابلم عباتي لاني عالو سميت كالجو تشولو يتليين يتليي باري سلالن يدلن يتليي طفاتم سلما طفا يدلن السون سلما لا كبرو ويدمو سلما الودو ما يدلن جن بكا ساين يراوسو ينادل دال ما عد كربو ني جنكا ماستاتبو سايت اني كم مسارو طرو نغير يلك تاناش وندمي يمياطفو طفات ياسدستوال بيونم اني كسو تشي يماوقو عباتي لنيمنا يميدبت يلني يميدبت بينورني انكو اماين طييت ميدال فلق بسنا بمايه ماكل بني مولد زوري على متتمامن انكو بينور يني طفات من اندون ايغباين اني عباتي يغلي انديون فلقالو بيي مرچي نو اندي تولدكوت بني عبات مرچانو اندي يسو لجي يالونكوت انين من ارغي لنيال ديجاي ادلم بلو كتتراتر كمانو يولرشو بلو بوقتو ناتين تايقون نا تمامنو ويدمو لجينو بلو عامنو لتاناش وندمن ناتي ميساتون فكر ساتو ما صادق يالا بلزي يسو لجالا صادقن بلو بوقتو ميوسنون موسن يميادرقون مادرقين بربت السنو باقيزيون نا بوقتو نو مادرقين بربت يسو لجمونين كتتراتر نو عادلم يالا كما وزاقب اني نمي ياوزاقبه كما صادق مادرق يالبتن مادرق ويمش عرسو على مكابل ويش عرسو مكابل انها بفكر ما صادق موسر ايني مادرق ينبربت السنجين ايني اندي كوي اني من دنو طفاتي بقد عباتو نيني عالوطاني نفس اسكاوك درس عباي يسلو ويي يالا صادقي نفس اسكاوك ووالا عباي يسلو عتطراني يالا ما شماكك من يلو تال سوي على الناتم يالا عباتم ما يولد ماو قالو يسو عبات النتون على مكابلو ميان سفارك بباري ناكربت لاني لما سايت انيني ماان النت كوسوس تندي كتن يتفرد بين بيتن يو طفاتينو مانغا هيجي عابيتن دمنو غري قبن يالن ياماراج ياتشنو مسكين الناتي مت اياكناونا زوتر ماانن يماان نيسالات يسونا اندياين النقر عتاسب اسو چوهالج اند التون نا عسرات اند التيزلتنجي فيتي ميناسا يود دهال تلالج يملسو هاي كهير ያባዬም ጥላቻይ በሳል እንጂ ከቀን ቀን ከሳምን ሳምን ከአመት አመት አይቀንስ ያባትነት ፍቅር እንዲረበኝ አርጎ ማሳደጉን ታይዞታል ፍቅሩን ይሳይም ብዬ የእናት ፍቅር ተዝቆ አልቀምና እናት የምትሰጠኝን ፍቅር ለእናትም ለአባትም ፍቅር መንዝሬ እየተጠቀምኩ
اما ينات لني عباتي من ناتين بيجي منور لمركوت فكرون نتكوين بسلام اندنور بفقد اللي نمترو نبر عبا يغن سرانا نورون دموزن ناوكتون كماسا دقبالي اني لي تفات ماغني تياس چندكو ميادرنو ميمسلو يتاة تبال بسكة تفا بدن بيال كوششو تمرتو دقامي لبسال عليهم يقربال عبا يغن لبس سايهون تفات يقربال አዲስ ጥፋት ካላጠፋው አዲስ ስህተት ካልሰራው ከዚህ ቀደም በተቆጣበት አለም የተገረፍኩበትን ጥፋት ይገርባል ድጋሚኔን ለመቆጣት ድጋሚሌን ለመምታት ይተከበበታል መመታቱንም ቁጣውንም ለምጄው ነበር ያለመርኩት እኔን ሲመታይ ማhallችን ምትገበው ማይን ሲያመናጭቃት ሲገፈትራትና ሲያሳዝናት ሲያስለቀሳት ማየትን ነው ያንንም ልምድ አልችልም ማይን ከመገላምጣትና ከመናገራት እኔን ቀኑ ሙሉ ሲገርፈኝ ቡል መርጣለሁ አኑ ሙሉ ሲገረፍ ግን ማይም አይሰለቻትምና ማላችን ትገባለች ተው ከዚህ በላይ አትምታው ይበቃል ትለዋለች ከኔና ከልጄ መሃል ውጪ ብሎ ይናገራታል ጫነስልም ይገፋታል ያኔ የኔም ንዴት ይገነፍላል ስኮረኮምና ሰሰደም መልስ ሳልሰጥ ቆይና ማይን ሲነካብኝ እሷን ተዋት ይሄው ነው ያሻን አረገኝ እናቴን ምን አረግ ይትላታል እለዋለሁ ያኔ ሳቱ ይበልጥ ይንቦገቦጋል መልሰጠኝ ተናኩኝ ተደፈሩኝ ዘራፋ ካቂ ዘራፋ አንበሳ ገደይ ነበርጣ ያይነት ፉከራና ሽለላ ደንፋታም ይቀጥላል ጻዋይ ወርዱ ከሱ አልፎ የማይነ እሱም ይሆናል ይጣላሉ በበነገው ማይ ልጆችን እኛን ሸክፋ ቤቱን ጥላለች ተወጣለች ደሞ በሽምግልና ባማላች ትገባለች ትንሽ ረፍት ወስዶ ነገር ይጀምራል ተመሳሳይ ጽፍ ተመሳሳይ ቁጣ ተመሳሳይ የማይጣልቃ ገብነት አሁንም ይለያያሉ አሁንም ይታረቃሉ የሰው መሳቂያም ይሆናሉ ያ እንዳይሆን ነበር ከቅርብ ጊዜ ወዲህ አባዬ ነገር ይዞ የነገር ቀብዳስ ይዞ ማታ ገና የውጭ በር ሲከፈትለት ነገር ካለው እሱ በበር ሲገባ ነው በመስኮት ወጣው ዘመርጋ ከየርኩ ነገር አይበርድም ብዙ እናትና አባቴ ዘመዶች አዲስ አበባ አይደሉም ያሉት ውሱን ናቸው እማዬና አባዬ በተዳሪውታቸው 10 ጊዜ ተጣልተው ከቤት ከወጣን 8ቱ ጸብ በኔ ምክንያት ነው። ይዛም ቦታሽ ቁጥር በየተራ ያሉትን ዘመዶች አዳርሰናቸዋል። ከሱ ሸሽቼ እነሱ ጋር ለማደር ብሄድ ምን ነው ምን ሆንክ ብለው ሳይጠይቁኝ ይገባቸዋል። መደወልና ምን ሆናችሁ ማለታቸው አለያም እኔን ይዘው ሊያስታርቁ መምጣታቸው አይቀርም። ያኔ አባዬ ይበልጥ ይናደዳል። የቤቱን ገመና አሳልፍ ያደባባይ እንዳሰጣውትና እንዳዋረርኩትም ያስባል በዛ ምክንያት ነገር መነሳቱ እሱ በበር መግባቱንም በመስኮት መውጣቱ የማይቀር ይሆናል ያው ያለኝ አማራጭ ጎረቤትና ከጓደኞች ቤት ማደር ነው ነገር ከፈለገ ሰበብ ያጣ ጥፋት ባይኖር እንኳን የቆየና የተዘጋ የጥፋት ፋይሉላ አዋራው ተራክፎ እየተነሳ ቤቱ ይታመሳል ይህ ነገር እኔ እንኳን በማስተዋወሰው ከ8ና ከ9 አመት ጀምሮ እስካሁን የቀጠለ ነው የዱላም አይነት አለ ያባዬ ዱላ ከኔ ዱላን የመቀበል አቅም ጋር የማይመጣጠን ከባድ ቅጣት ነው ይሄንን የምታዩናት ስለማያስችላት ብዙ ጊዜ በመካከላችን ስትገባ ነገሮች ወዳልታሰበ አቅጣጫ ይሄዳሉ ጭንቅላቴም በኩርኩም ማበጥንትቶ ውጦ ዝም ማለቱን የተላመደው ገና 10 አመት ሳይሞላ ነበር ካባዬ ዱላዎች ሁሉ በጣም መፈራው ኩርኩሙን ነው ሁሌም በመጀመሪያዎቹ ሁለት ኩርኩሞች አጠናቀቃለሁ በመጀመሪያው ኩርኩም ጥርሴ ተናክቶ እርስ በርስ ሲፋጭ ድረስ በኩርኩም አናቴ ማልስ ያደብነኝ አቤት ውስጥ ያለው መብራት ይስለመለምብኛል ራሱ ወለፍ ደቆማ አባዬን ጨምሮ ሁሉም ነገር መሽከርከር ይጀምራል እንደዛው ብዥ እንዳለብኝ አባዬ ሌላ ኩርኩም አለም ጥፊ ከመርገሙ በፊት ራሴን ከተጨማሪ ሁላ ለማዳን እጁን ለመያዝ መሞከር የማይታሰብ ነው በመጀመሪያው ኩርኩም ያዛባው ሁሉ ነገር ያገግሞ ደቦታው ሳይመለስ ሌላ ተጨማሪ ኩርኩም አናቴ ላይ ሲፈነዳ እንኳን መከላከለበትና የማመልጥበት የምቆምበት አቅም ማጣለው አባዬ ለሶስተኛ ኩርኩም ሲንደረደር እኔ በሁለተኛው ኩርኩም መሬት ነክቻለሁ ለአባቴ ግን መውደቅ ያናደደዋል ሊመታኝ ካሰበው የኩርኩም ብዛት አንጻር የቅዱን 10% ሳይተገብር የኔ በጊዜ መዘረር ማጭበርበር መስሎ ይታየዋል መሬት ኮደኩ በኩርኩም ለመምታት ስለማይመቸው ቀበቶን መፍታት ይጀምራል በዚህ ጊዜ ለጄን ስቀጣ ማላት ተግቢ የተባለችው እናቴ አንጀቷ ላስችሊላትና ዘላ ማላችን ትገባለች አይኔ ያየ ልጅ ልትገለው ነው እንዴ አትቅጣው አይደለም ግን
ዱላ ማይነታሉ እኔኮ አጥፍቶ በጥፋቱ በጥቀጣው ሆነ እሺ ነገር ምንድነው ያደረገው ምንድነው ያጠፋው ይሄን በሚያህል እጅ አናታናቱን ብለ ስትጥለው ትንሽ እንኳን ያሳዝነ ጭራሽ ወደቀበት በቀበቱ በቃ በቃ እንጂ ይሄን ያለ ምን አደረገና ነው ትለዋለች ይሄን ጊዜ አባዬ ደም ፍላት ይጨምራል ባስደንጋጭ ድምጽ ከኔና ከሱ መሃል እንድትወጣ ያዛታል ከዱላው በላይ የሚያስደነግጠኝና የሚረብሸኝ እማዬ ላይ ሲጮህባት ነው እማዬ ላይ ሲጮህባት በኩርኩም ናላይ ዞሮ ከወደኩበት በርግ ይነሳል እባክሽ እማዬ ዞር በይ በቃ አንቺ በማላችን አትግቢ ከሱ ጋርም አትጣይ ተይው መግደል ከፈለግም ይው ይግደልኝ ይው እሷን ተዋትና እኔ እንግደልኝ ከዚህ ስቃይ መሞት በስንት ጣሙ በቃ እማዬን ተዋት እኔ ማሰቀት የሚያስደስት ከሆነ እሷን ተዋትና እኔን ማሰቀትን ቀጥል እማ አንቺ ከመካከላችን ውጪ ዞር በይ እላታለሁ ቀሚሷን እየጎተትኩ ከመካከላችን ልትወጣ እያለቀስኩ ለምናታለሁ በቃ ከዚህ በላይ አትመተውም ትላለች የኔን እጅ ከልብሷ ላይ አስለቅቃ እንድሸሽ ከጀርባ ወደ ኋላ እየገፈተረችኝ ፊት ለፊት ከአባዬ ጋር ትጋፈጣለች አልፎ አልፎ ጥፋቷ አዲስ ካልሆነና ድጋሚ እየተቀጣሁበት ከሆነ እማዬ መሃል ስትገባ ይቶኛል ካልሆነ ግን እሷን አልፎ ሊይዘኝና ሊመታኝ ይሞክራል ያኔ ጸው ይከራል ድሮ ድሮ ልጆኚ አባዬ ብቻ ሳይሆን ሁሉም ቤት ያሉ አባቶች የመጀመሪያ ልጃቸውን የማይወዱ ይመስለኝ ነበር በሂደት ግን የትምህርት ቤት ጓደኞቼ ስለ አባታቸው በሚያወሩልኝ ወሬና ሰፈር ውስጥ በኔ ድሜ ያሉ ጓደኞቼ ከአባታቸው ጋር ያላቸው ግንኙነትን ማስተዋል ስጀምር ራሱ አባዬ ለታናናሾቼ ያለውን ከኔ የተለየ ፍቅርና እንክብካቤ ስመለከት ይከፋኝ ጀምሮ ገና ድሮ ነው ጭንቅላቴ ውስጥም ለምን የሚል ጥያቄ ማቆጥቆጥ ከጀመረ አመታት አልፈዋል ለምንድን ነው አባዬ የሚጠላኝ እውነቶ የሚለኝ ስለማልተውና ዘውትር ስለማጠፋና ስለማበሳጨው ነው ዛሬም ድረስ በውስጤ ያለ መልስ ያጣ ጥያቄ ቢሆንም አባዬ በእኔ ልጅነት ላይ የሆነ ጥርጣሬ እንዳለበት በተበሳጨ ሰዓት ከገዛ አንደበቱ በሚያወጣው ንግግር መረዳች ይያለው ሁሌም ተጣልተው ሲታረቁ ጥፋቱን አምኖ እንደማይደግም ቃል ይገባል ከትንሽ ጊዜ በኋላ ያው ነው ልጅ ያለው ባላስተውሉ እየበሰልኩ ስመጣ ወላጆቼ በእኔ ምክንያት ሲጣሉ በሚፈጠረው አምባጓሮ በንጋታው ማዬ የጎረቤቶቿን አይ ለማየት እስክንሳቀቅ እንደምትሸማቀቅ ማስተዋል ጀመርኩ ያም ከዱላው በላይ ያሳመመኛል በተለይ ዘመድ አዝማድ ጋር ተጣልተን ስንሄድ አለም እኔ እነሱ ጋር ለማደርስ ሄድ ማዬን ወይ ፍሽውና ልጆችሽን ይዘሽ ኑሪ ሲሏት ደስ አይለኝም ማዬ ሰራ ይላታል ቢላዩና በትቸገር በኔ ምክንያት ያሲዮን ማየት ይበልጥ ይወዳኛል እሱ ምን አልባት ሌላ ያገበ ይሆናል ማዬ ግን እኔን ጨምሮ ታናሽትና ወንድሜን ይዛውታ ኑሮን እንዴት ልትገፋው ነው ብዬ ሳስብ ማዬና አባዬ እንዲላዩ የሚመክሯት ዘመዶቿ ያስጠሉኛል ስለዚህ አባዬን ሸሽቼ ከቤት ሶጣ ወድነሱ ሜዳል ፈልገው ጎረቤትና ጓደኞቹ ቤት አድራለሁ በቅርቡ አሁን ያለንበት የራሳችን ቤት ሰርተን ከመግባታችን በፊት ብዙ ህይወታችን በኪራይ ቤት ስላለፈ ቋሚ ጎረቤት አልነበረን አዲስ ሰፈር በገባን ቁጥር እስክንላመድ ማድረበት ቤት ስለማይኖርኝ በኔ ህይወት ውስጥ ከቤት ኪራይ አስቀያሚ ጎኖች ትልቅ ህመም የነበረው ቤትና ሰፈር በቀየረን ቁጥር አዲስ ጓደኛ አዲስ ጎረቤት ግድ መሆኑ ነበር ወልደቴም እድገቴም አዲስ አበባ ነው የተወለድኩት አዲስ ገበያ ቢሆንም ኮትኩተው ኮርኩሞ ያሳደጉ የአዲስ አበባ መንደሮች ብዙ ናቸው እድሜ ለቤት ኪራይ በአመት በሁለት አመት ልዩነት ቤት በቀያየረን ቁጥር ሰፈርም የቀየርንበት አጋጣሚዎች ብዙ ናቸው መገናኛ ጨርቆስ ሳሪስ አየር ጤና ፈረንሳይና ቀበናን በቤት ኪራይ አዳርሰናል አባዬን ሸሽቼ በመውጣት ጎረቤት ጥገኝነት ጠይቄ በማድረባቸው ቀናቶች ሁሉ ትልቁ ፈተናዬ ከነበርንበት ሰፈር ወጥተን አዲስ ሰፈር በገባን ሰሞን ነው ያኔ ማታ ዘራፍ ከሚል ቀን ቢቀጣኝ ምን አለበት እላለሁ ጓደኛ ሳላፈራና ከጎረቤቶቻችን ጋር በቁጡ ሳንግባባ ማታ ከቤት የተሰደጀ ወይም ተሳደጀ ከወጣው በኋላ የማንም በራንኳ ቁጭ ያሳድሩኝ እንደምል ይጨንቀኛል አንደኛቸው ጋር ከገባው በኋላ የሚከተለው ሌላውን ጭንቀት ደግሞ የነሱ ጥያቄ ነው አንዳንዴ ተገቢ አይደለም ብሎ በማሰብ አለም ካለመፈለግም ሊሆን ይችላል ከአባዬ ጋር ተጣልቼ ነው ከሚለው አጭርና ግልጽ ምክንያት ውጪ ስለ ጸቡ ምክንያት የሚሆን አጠቃላይ ስለ ቤተሰቦች እየጠየቁ የሚያስጨንቁኝ ይገጥሙኛል አንዳንዶቹ ጎረቤቶች ግን እኔን አንድ ቀን ቤታቸው ለማሳደር የቤተሰቤን ሙሉ ህይወት እንድናዘዝላቸው በየተራ ጥያቄ እያነሱ ሲያስለፈልፉኝ ሊያድሩ የሚቃጣቸውና ስለ ሰው ገበናና ምስጢር ለማወቅ ያላቸው ጉጉት የሚያስደነግጥ ሰዎችም አጋጥሞኛል
هو يدلي إلى اللو برغت غنال جنين كاريوتين بمولو بزيوت عقات عمي مبيننا بدلي ممارارم الدلي هونو كابا يغا دبكوش ليه تجاوت كل منور نيتفتر قطبيجي تسفا مكرت الفلقو مكنياتم ادميل كين كسوغا عالنورم بيهونم يكرب غوربيت كاروك زمد سنتجي الشارل بچه گرگیزی کرب درایش. ایزو باه گورابیت مون نیتارد دوت گناب لجینت دمینو. آدیس بیت کرایتن آدیس گورابی سیمورن بگرام بکنیم کجرا وام کفیتم کارلو گورابی تو چرچینگا که هولم کدمی متوافق آن نامگ با باوننی. آبایی گن کسوم ششینی یام چرچون دو نسل مایرد تولوی مگ با بات بهاریم اند تفاوت نمیاو. دنگت کلای ک گورابی تو چرچو محل کاندا چوی سوتا کایین علیم کاندا چوگا سوراک گاتمو. علیم لانده چو سلاح ویانده چو متو که بیشی ترین کسما دمی فلر. ازی سفر که گبان گناه سامن تن قاسای مولان مانند نت هچون بمن او کنی تگ باب بچو. لمنون ازیم زمین تولد تولو. ایلا ترلم مایه. تفاوت هات افوم مال افوم لسه تفاوت مسلوک تسمه ویم لیلا گزی دللا تفاوت هر رگولی مزج جوی فلر جویینی درجیت مایه ننجی آنیل لمن دزیار رکولای تی کنیم. آنین ما نگری می فلر جو بدللا نه بدللا بچار. آنین یه گلهم متام ماجی نیت ایک آتال. آنین بس استیاییچ. لانی تکرار کرالیچ. یانچی لجولی چوآن وارد لسکامشی تفاوتون یه دبکشند متنو رایگا وانیم. ایلا آتال. ولی من نتاشون بمن او کنوسیل من لامال فلگون دو نایگا وانیم. سو کس اوچیلی لامان نتالون دی. سو هنو دگ سو هنو کفو سو هنو تچوآچ سو هنو زمتنیا چمت لیلام لیلام یه واری نه یه درجیت مگله چالی نورویچلر. من نتایج چونم من نتایج چونم مسجد نکنی سو موناد چو کنیا بسته کنی کنیا بسته گرا کنیا جربا علیم کنیا فتی میگن یوگری بتو چه چو موناد چو بچالانی بکینو سکزاری من نتوم من نتوم مالگا باسکلینی فدینی اولن راسوی گذاب باتی سو بچام بیاوکلین تو رونا بار بنی گودای کم ما یگا بار رو کتر لجیشن دونه ماله توی تلم مدنو با من نیوم سات کم ما یگا سلنی سی اورا بس میاد ارانی وای لجیه چیم بلای آرام لجیشنو میلاد. آنی لجیه میلو یک تا کتا یه مایه به مال سطح با لجیه این سکتا مالات تگی بلو لمن نگر بچان. لجیش بلو میلادم منیم بچان. آهن آن سلام مرکوت سمتای سطحی. تزیل نیار. کسبات تسکاسر بالو دمیگن بتدگاگامین دزاسیل به مسما بگزی اجیگی کنکنی سلام نبر بتدگاگامی سویت ماین رو بتدگزی یه تبکو. مایه آبایگن آنین لجیش میلش لمن دنو که اینی سلجای در لوم اندی آنها تعلو ولیم کانجی تو والونا کوتان دزان در لاسب نان دال تیک اتگس سعیالش آنیم بتله یونی تامی کوتان ترنیم تعلق سلون کنی سرعت کالیاس کو تان آن نشوچی کنی تو والونا نگران دای معروف لوسلب میاسم مونو تنگرنی آلش دتو سنه گزی اینی مایی نصب آمیه تا کبیه نبر گزی بو آلاگن ینی نه تان نشوند می‌تفاد نه لذت افاد کعبایی می‌ست و جبر ملسن من نس از ارجم مرگو وندم می‌نم می‌بلت او بولت تامت نم. آنی کولت تامت بفیتی تجرف کوبتن کلا التفات وندم می‌نی بنبر کوبتن میلیونو کذاب ببزود جمی بلت تفات هات فتو اما یین کوانت ست نادرد بات عبایی تایو من لجنو ناشتی نم بساد لمن دنون ناتم بتلن ما سما بلو بترجع جامین دمیالفو مسوال جم مرگو. کدولو بلای یه نباست تو آل کوبه تدمی لای نبر سمتی مقداری جمرو. آنین بات افاتی لای سایون بابات النتولای بعد لبته بچه تام مکنیت دمی تلای ماسه وی جمرو کت یانن ماست تو آل کشال کوبه تدمی جمرونو. کامتا تبفیت یانی دمی اسرع ولت تان نشون دمی اسر تان نشته ایزت اینین دخون اکا بابی نبر تان نشون دمی میاب با جنی تاجیت ملکت به من گودای سانگ باب با کارن آب با یه نواس فراری امر رگی جمرو. بتنشون بتلکم آبایم تاشی اسکت اکت اهلو یاله مسفر آرزوم باهی مرگی جمرانینو یا باهی نگر کنی ناکسوال فو بنی نابوند می معلم چگر مفتر جمر تکاتو می درس بینی نیفچه سالون تان نشوند میم آبایی کنی ولی سوند میوردو لسوند میاگز ماستوال جمران نه مسفر هرو آبایم تا نگر لاله ولی جمر آبایی سوز بچه آبادن رونی نگاروی مسل آبایم یانانی ارگاگت الله جمر تقریسی گفته بکو آبایی ایه یوسف متن سد دبی کوایی نفر دبی بالو کوتر لامات آرایتون کوایی کندوچ سه باکن آنیلای دللا مسند زرودگمو
ወንድሜን ልብ ልብ እየሰጠው ለምን ፍጥጥ ብላ አየኸኝ አባቴም ጣለ እሺ ይለኝ ጀመረ። ያንዳንዷን ጥቃቅን ነገር ያዘ ገና አባዬ ወደ ቤት ገብቶ አረፈ ሳይል ዮሴፍ እንዲያደረገ ብሎ ለመናገር ትንፋሽ ሲያጥሮ መጣደፍ የተለመደ ሆነ። ቀስ በቀስ ታናሽቴም የታናሽ ወንድሜን ባህሪ መከተል ጀመረች። ያባታችን ልጆቹን በኩላይን አለማየት በእኛ በልጆቹ መሃል መርዙን ማስረጽ ጀመረ። ሳይታወቀኝ ራሴን ከነሱ ማግለል እቤትም ይሁን ግቢ ውስጥ ብቸኝነትን መምረጥ አለም ብቻዬን መጫወት ጀመረ። እማዬ ክፉኛ ልቦ የተሰበረው በዚህ ጊዜ ነበር። ያንን የተረዳውበትን ቅጽበት በሕይወት ዘመን ሁሉ አረሳው። የአባዬ ችግር በልጆቹ አማል የፈጠረው ልዩነት ስታስተውል እንባ ባቀረሩ አይኖቿ እያየችኝ ለወንድምና ለእህቴ ጥላቻ እንዳያድርብኝ አብሬያቸው እንድጫወት ጥላቻ እንዳያድርብኝና እንድወዳቸው በከፍተኛ ስጋት ውስጥ ሆና ስትመክረኝ እማዬ ፊት ላይ ያየሁት የያዘን ደመና እድሜ ልኩን ዘንቦ የሚያባራና የሚለቃት አይመስልም ነበር። እኔ ውጪ ውጪ ማለቴን ትቼ እንደ ድሮ አብሬያቸው እንደሆንና እንድጫወት ከፈለገች ድንገት እንኳ ገፋ ሳደርገው አባዬ የእሱ አባት ብቻ ይመስል አባቴም ጠርሽ ይነግርልሃለሁ እያለ ማለቱንና የውሸት ሳልመታው መታኝ ሳልሰድቦ ሰደበኝ እያለ የሚያስገርፈኝ ወንድሜን አደብ እንድታስይዘው ስነግራት ይታገላት የነበረውን እንባ መቆጣጠር አልቻለችም። እማዬ እኔ ፊት ስታለቅስ ሰማያው ተደፋብኝ። እንደምትለኝ እንደማደርግም ቃል እየገባሁ እንዳታለቅስ እየለመንኩ እንባዋን በእጆች እየጠራረኩ አባበልኳት። እማዬ በሱ ምክንያት በልጆቿ ማል እየተፈጠረ ያለው ነገር በጣም እንዳሳሰባት ያወቅኩት እኔን እንደዛ ብላ በመከረችኝ ምናልባት ከሁለት ወር ወይም ከሶስት ወር በኋላ አባዬን ምን እንዳለችው በሰማሁባት ቅጽበት ነው። ቀኑ የስቅለት የፋሲካ በዓል ቀን ነው። ያን ቀን አባዬ ሲስቅ ሲጫወት ነው ያመሸው። ከማዬ ጋርም ፍቅር በፍቅር ሆኗል። ምሽት አምስት ሰዓት አካባቢ ይሆናል። ሶስታችንም ልጆች ቀደም ብለን የተኛን ቢሆንም እኔ ግን የበዓል ምግብ ሆዴን ረብሾኝ በመሃል ነቃው። ነገር ግን አልተነሳው። አንዳንዴ ማዬ ሆዴን አመመኝ ስላት እስቲ በሆድ ተኛበት ትለኛለች። ባህላዊ የቤት ውስጥ ሕክምና መሆን ሆኖና ያን ምሽትም የቆረጠኝን ሆዴን በሆዴ ተኝቼ ልፈውሰው ይሁን ላብሰው ብቻ በሆዴ ተኝቻለሁ። ቤታችን አንድ ክፍል ስትሆን የልጆች መኝታ ቤትና እቃ ቤት የሆነው የቤቱ ክፍል የእማዬ መኝታ ሳሎንም ሆኖ ከሚያገለግለው የቤቱ ሌላ ክፍል የሚለየው በመጋረጃ ነው። ከእንቅልፌ መንቃቴን እማዬም አባዬም አላወቁም። ከሰፈር ሰው ጋር የተካፈልነውን የበሬ ቅርጫ እየዘለዘሉ ከጥሬውም እየቆረጡ ከመጠጡም እየተጎነጩ ይጫወታሉ። እማዬ ግን በመሃል በጸብና በጭቅጭቅ አላርም ያለውን እኔን የማሳደድ አባዜ በልጆቿ ማል የፈጠረውን ችግር በሌላ ሰው ላይ በሰማች እውነተኛ ታሪክ ጋር እያያይዛ ልትነግረውና ያንን ባህሪውን ለውጦ ልጆቹን በአንድ አይን ማየት እንዲጀምር ፍቅር በሆነበት ሰዓት በፍቅር ልታስገነዘበው ፈልጋ ብዙዬ አለችው። ወይ አለሜ አላት። ይህን ስሰማ ሆድ ቁርጠቱ ለቀቀኝ። አባዬ እኔን ምንም ይበለኝ ምንም ያድርገኝ ከማዬ ጋር እንዲህ በፍቅር ሲጠራሩ ፍቅር ሲሆኑ ሳይ እንኳን ጊዜያዊ ህመም የሆነ ሆድ ቁርጠት አባዬ ላይ ነበርኝ ለአመታት የተከማቸ መጥፎ ስሜት እንኳ ከውስጤ በኖ ነው የሚጠፋው። መልሶ የሚያድሰው ራሱ አባዬ እየሆነ ተቸገርኩ እንጂ። አንድ ነገር ላጫውትህ አለችው። ደስ እያለኝ ምንድን ነው እሱ አላት። እነዛ አብረውኝ የተማሩትን የሀብታም ቤተሰብ ልጆች የሆኑ ሶስት እህትማማቾች ታስታውሳቸዋል አለችው። በሚገባ እዛ ተምሮ እነሱን የሚያውቃለ ዴ የእነሱን እውነተኛ ታሪክ ላጫውት እስቲ አለችና ዙሪያ ጥምጥም እየሄደች በረዥሙ የነገረችውን ነገር ባጭሩ፣ ሶስቱ እህትማማቾች ለቤተሰቦቻቸው ሶስት ብቻ የሆኑ በመካከላቸው ብዙ የእድሜ ልዩነት የሌለ በሁለትና በሶስት ዓመት ልዩነት የተወለዱ ናቸው። ይኸውልህ ከሶስቱ መካከለኛዋ ወይም ለቤተሰቦቿ ሁለተኛ ልጅ የሆነችው ዊንታ ከእህቶቿ የተለየች ነች። እንደው በቃ እንደው ሲበዛ ጭምት ነች። ዝምታ ታበዛለች። የተሰጣትን ከመብላት የተገዛላትን ከመልበስ ውጪ ለምን እንዲህ የማትል ድምጿ የማይሰማ ፍላጎቷ እንኳ በግልጽ ለእናትና ለአባቷ የማይነገር በቃ የማትናገር በላት እንደዛ አይነት ልጅ ነች። ሁለቱ ደግሞ የእሷ ተቃራኒ። ይህን የሶስቱንም ልጆቿን ባህሪ ጠንቅቃ የምታውቅ እናታቸው ታዲያ
لازيش لازم ما تنوال يتلي يتكرتنا عنك بكابي تارر قالج ما قبل ما سرات من بيسارا عندما تفلق ما تتأيقو أسوان لما بيبال عند اللي لوتشو متفلقو مباقل ستسلم ما تناقر بل توسيج أرسو ودر شو تعفت أشو بلا ما تتأيقو وينتان لبس بيقزة عندو ددتشو كالفلقتشو ليلة عندما يكاير ليتا ما تتأيقات وينتان سوستو بيكاراكرو متاقزو لينتان ولتو هيد درق لنسيلو الشمن بيملا مالت يهتو تشوها فلاقوت يسوان فلاقوت مونون كارما متتأيقات السوان زم ستل من هونش ستتانيا منو عم مشوي كوتش ستقابا كارما متتأيقا وينتا يتنا تشبلان باقي زي بزاتي يناتا تشو بتالي جوني تا وينتا من كباكب بولتو توتش وست يكنا سمي فترة بمي سماچو تمساسي سميت مكنيات ساين نغاغرو ሁለቱ ተዋደው እሷን ማግለል ከተመት ቤት ጀምሮ እሷን ወሪና ጫዋታ ጨምሩ በምንም አይነት ነገር ውስጥ አለማሳተፍ ጀመሩ ቀስ በቀስ ስሜታቸው ታቸውን ከማግለል ወደ መጥላትና እሷን በእናታቸው ለማስጠላት ሴራ ወደ መጎንጎን አደገ እነሱ ያጠፉትን ጥፋት በእሷ ማሳበብ ጀመሩ ተባብረው መሰከሩባታል እንደዛም ሆኖ ያው እናታቸው ያው ነች يا لساكاسي لأندوا كسواغا ستتالة تدرار بو لولت مدبدب جمر انتا غرا قبات انديو الدوات انديا كارواس ستل ينسون تفات السوانا يشبلو انكوا لنا تاتشو سينغرو انا يدلو مالا مالتنا بنسو تفات السواس كمكو تات درسج بيتا سابة بيت ساينور تبابرو بيدا بدبواتو لا بيتا سابو تشوابت الناجر يبلت انداي تلوات مثل ايلج دزامونو توتشوات لاتشاتشو ياد جيد ይህን ነገር በሄደት ያስተዋሉ አባታቸው ተጨነቀ በልጆቹ መሃል ምን ሰይጣን ገባ ይያለ ቆየና አንድ ለት ክፉኛ መጣላታቸው እንዳወቀ በመጀመረ ሶስቱንም ለየብቻ ጠርቶ አነጋገራቸው የችግሩ ምንጭ ፍንጭ እንዳገኘ ደግሞ አንድ ላይ አነጋገራቸው በመጨረሻም የሁለቱ ልጆቹ ዊንታን የመጥላት ሰበብ እናትየው ለዊንታ ያላት የተለየ ቅርበት መሆኑን ከዛው ጭሌላ ምንም ምክንያት አለመኖሩን ከልጆቹ ተረዳ እናታቸውንም ጠሯት ልጆቹን ፊትም እንዲህ ብሎ ጠየቃት የኔ ውድ ባለቤት የልጆቼ እናት እስኪ ንገሪ ለመሆኑ ከሶስቱ ልጆች ሻብለጠሽ የምትወጂ የትኛዋን ነው ብላ እናታቸው በባሏ ጥያቄ ላይ ተሳለቀችበት እርሶ ደግሞ ምን ሆኖ ነው የልጅ ጥያቄ ለመጠየቅ ስራ ያስፈትኝ ጉድ እኮ ነው ብላ ተሰቃለች ይኸውልሽ የኔ ሚስት እነሱ ልጆችሽ ናቸው አንቺም እናታቸው ነሽ ሶስቱንም እኩል እንደምትወጃቸው እኔም አንቺም አላጣነው ነገር ግን መውደድንና የመውደድ መገለጫን ለይተን ማየት አለብን መውደድ በድርጊትና በቃላት ይገለጣል ልጆቹ ልብሽን ሳይሆን ቃላትና ምግባርሽን ነው የሚያዩት ለዩንታ ለምን አብዝተሽ እንደምትጨነቅ ያላጣውትም ነገር ግን ያንን እነሱ አልተረዱም ለሷ በቃላትም በድርጊትም ከመታደርግላት የተለየ ትኩረት የተነሳ በሁለቱ ልጆችሽ ከኛ የበለጠ የምትወደው ዊንታን ነው ብለው የሚልሳቤን ፈጠርሽ የስሜት አንድ አደረጋቸው ለታቸው ያላቸው ስሜት አበላሽ አገለሏት ጠሏት እሷን ጥፋተኛ አርገው ባንቺ ለማስጠላት ለይት ተቀን ደከሙ እሷ ለሳካሲል ተባብሮ መጥላት ብቻ ሳይሆን ተባብሮ ይመቷትም ጀመሩ እና የኔ ሚስት ለይቶ መጥላት ብቻ አይደለም ለይቶ መውደድም በሌሎች ዘንድ ያን ሰው ማስጠላት ነውና ለይቶ መውደድ ለይቶ መጥላትም ደግ አይደለም ለምን ያንን ታደርጊ እንደነበር ለልጆቹ በደንብ ንገሪና ወደ ድሮ ፍቅራቸው እንዲመለሱ አድርጊ አሏት ከዛ በኋላ ነው እንግዲህ እንደዛ ለሰከንድ የሚዋደዱና የሚተሳሰቡ እህትማማቾች ሆነው ምናቃቸው እማዬ ይህን ታሪክ ነገረችውና አንተ ዮሴፍን ለይተ ስለምትጠለው ሳይሆን ስነ ስርዓት ያለው ልጅ እንዲሆን ብለ በምትናገረውና በምታደርገው ነገር እያለሽ በኔና በታናናሾች ማል እያቆጠቆጠ ያለውን ችግር አስረዳችው አባዬ የማዬን ሐሳብ የተቀበለ መሰለ ማዬ እንደዛ ማለቷ ግን አባዬን ሳይሆን እኔን ነበር የቀየረኝ የማየን ስሜትና ፍርሃት በደንብ ተረድቼ ታናናሾቼ ምንም ቢሉ ለአባዬ ነገረው ቢያስቆጡኝም ቢያስገርፉኝም ላልቀየም ላልጠላቸው ላላገል ላልሸሻቸው የሆንኩት እኔ እንጂ አባዬ ያንንም ወስዶ እኔን ከማስቀየም ለተወሰነ ጊዜ ረፍት ወጣ እንጂ አልተቀየረም ከወር በኋላ ከረፍቱ ሲመለስ ያለምንም ጥፋቴ ቁጣውም ኩርኩሙም ቀጠለ በበር ሲገባ በመስኮት መውጣቱም ቀጠለ በሰራው ባሪ ምክንያት አባቴ ከኛ ጋር የሚያሳልፈው ጊዜ ውስም ሆኑ በጀኝ እንጂ በነዛ ኩርኩሞች ምክንያት ቁመቴ ማጠሩ ማይቀር ነበር
ይህንን ያባዬንና የኔን ነገር እንደተቀራረብን በተወሰነ መልኩ የነገርኩትና የሚያውቀው ክንዴ ዛሬ እሱ ሳይገባ ቀድሜው ከቱጋ ቤታቸው ውስጥ ሲያገኘኝ ቅር አለው። ራሱ ባለፈው ገብታ ተጠብቀኝም እንዴ ለምን ብርድ ላይ ትቆማለህ ብሎኝ ሲያበቃ ትናንት ዛሬ አይደለምና ክንዴ ባለፈው ያለኝን ነገር ማለቱን እስክጠራጠር ድረስ ገና ቤቱ ሲያየኝ ያሳየኝ ፊት ከሳት በላይ ይጋረፋል። የአባዬን ቁጣና ጡጫ ሸሽቼ ብመጣ የክንዴ ክፉ አይን ተቀበለኝ። ስሜቱ ግን ይሄኛው ከበደኝ። እቤቱ ሄጄ እንዲህ እንዲሰማኝ በማድረጉ በጣም አዘንኩበት። በዚህ እድሜ የምጋፈጠው ህይወት እድል ይሁን ገድል ተምታታብኝ። ለምን በዚህ ልክ እያልኩ ሳስብ በውስጡ ሲጎመጎም የነበረው ክንዴ ጭራሽ ጆሲ ወይ ካልሆነ የቤት ክራይ አጋጭተሽ ለምን እዚሁ አንድ ላይ ከኛ ጋር አትኖሪም? ለአንቺ ብዬ እኮ ነው። አሁን ማፋዙ ከውላ ሳያባሩ ምትመጣ እየመሰለኝ ነው። ከኛ ጋር ደባል ሆነ ለመኖር እቅድ አወጣ እንዴ? ነገሩ አንዳንድ ሰው ስንዝር ሲሰጡት ክንድ ይመኛል፣ በአንተ አይፈረድም አለ ክንዴ። ወይኔ ጉዴ፣ ተነስቼ ልውጣ እንዴ? ጭራሽ አፍ አውጥቶ ያለምጥብኛል። ወይኔ ዮሴፍ እያልኩ እሱ ጀመረ እንጂ ገና አልጨረሰም። ለካ ደግሞ ፖሊስ ናቸው አይደለ? ባለፈው ዜና ላይ በህገወጥ መንገድ ድንበር አቋርጠው ሊሰደዱ የነበሩ ስደተኞችን በቁጥጥር ስር አውለናል እያሉ በቴሌቪዥን ሲያወሩ ሰምቻቸው በሳቅ ነው የሞትኩት። የራሳቸው ልጅ ከቤት እያሳደዱ በየጎረቤት መንደሩ እያሳደሩ በህገወጥ መንገድ ድንበር ተሻግረው ወደ ጎረቤት ሀገር የሚሰደዱ ህገወጥ ስደተኞችን ያስኩ ብለው በቴሌቪዥን መደስኮር አያስቅም ጆሲ? ቆይ ግን ያንተ ስደት ህጋዊ ነው ህገወጥ ነው? አባትህን ይሄንን ጥያቄ ጠይቄያችሁ ምን እንደሚሉኝ ብሰማ ደስ ይለኝ ነበር ሲለኝ ሽምቀቅ አልኩ። ምገባበት ጠፋኝ። እንደዛች ቅጽበት የመዋረድ ስሜት ተሰምቶኝ አያውቅም። ምንም ይሁን ምን መቼም ያው አባቴ ብዬ ነው እና ያለሁት ሲያሾፍበት ልተናነቀኝ። መታደል በወንድሟ ንግግር ከኔ በላይ የደነገጠችና የተሸማቀቀች ነው የምትመስለው። ወንድሟን እንደዛ አይባልም ብላ ዝም እንዲል ማድረግ ባትችልም በእኔና በሱ መካከል ቆማ እጅግ በተረበሸ ፊት አንዴ እኔን አንዴ እሱን እየተመለከተች ቆየችና ወደ እሱ ጠጋ ብላ እራት ትበላለህ ወንድሜ? እና ደግሞ ደወለልህ? እገሌ ደወለልህ ወይ? ለምንድነው ጠዋት የተባባለው ነገር ሳትገዛ የመጣው? እራት ካልበላ ተኛ፣ በቃ ሰዓቱ ሄዷል፣ ጎረቤት ይረበሻል፣ በጣም እየጮክ ነው፣ እባክህ ተኛ እያለች የኔን ሞራል የሚነካ ተጨማሪ ነገር እንዳይናገር ለማድረግ ፍዷን ብታይም ወንድሟ ግን እንኳን መልስ ሊሰጣት ከፊቱ ዞር እንድትልና እኔ እንድታየው ወደ ጎን ገፋ አድርጓት፣ ስማ ጆሲ፣ ቆይ አንተና አባት ግን በሳምንት ውስጥ የምትጣሉት ለምን እንደሆነ ገብቶሃል? እስካሁን አልገባም? እኔ ግን ገብቶኛል አለ። እኔ ምንም መልስ ሳልሰጠው ለራሱ ጥያቄ ራሱ መልስ እየሰጠ ነበር። ምን ሊያወራ ነው ደግሞ ብዬ አፈጠጥኩበት። እውነቴን ነው ጆሲ፣ እኔ አባትህ ችግር በደንብ ነው የገባኝ። ባለፈው እዛ ሱቅ መጥተህ ስንጨዋወት ስለ ቤተሰብ ታሪክ ረዥም ሰዓት አውርተኸኝ ነበር እኮ አስታወስክ? ሲለኝ ምን ሊያወራ እንደሆነ ገባኝ። ተነስቼ ቤቱን ጥዬለት መውጣት እንዳለብኝ ወሰንኩ። ተፈናጥሬ ስነሳ መታደል ተወርውራ በሩ ላይ ተሻጠውን ቁልፍ በመንቀል ምን ሆነ ነው እሱ በሚያወራው ተናደ፣ በዚህ ሰዓት ወዲህ ልትሄድ ነው? ጆሲ ከኔ ጋር ነው የምትጣለው፣ ተው በቃ። እንዴ እስኪ ደክሞ ለፍልፎ ይተኛል፣ በቃ ዝም ብለህ ቁጭ በል አንተ አለችኝ። እንዴ ጆሲዬ፣ ወዴ ልትሄድ ነው? ቁጭ በል እንጂ። አሁንማ እንዴ አንዴ መታል፣ ቁጭ በል። ደግሞ ያልነገርከኝን ነገር አላወራ? ምን ያው ከነገርከኝ ነገር ተነስቼ ለምን እንደሚጠሉ እስካሁን የገባ ስላልመሰለኝ ምን ነው እኔ የገባኝ ልንገር ብዬ ብታደምጠኝ ይጠቅማል። ይልቅ ቁጭ በልና ስማ። እረ እባክህ ወንድሜተኛ ነገ ትነግረዋለህ፣ በቃ ጎረቤት እየረብሽክ እኮ ነው አለሽ መታደም። የምን ጎረቤት ነው? እኛ ጎረቤት አለን እንዴ? ወገኛ ድንቄም ጎረቤት? ይህን እንደ ነፋስ ሲገባም ሲወጣም የማይታየው ጸጉር ቆራጭ ነው እንዴ ጎረቤት የምትዩ? እሱ እኮ ጆሮን የጸጉር ብናኝ ደፍኖታል። እንኳን ተኝቶ በቆመበት አጠገቡ መብረቅ ቢተኮስ አይሰማም ሲል እውይ ይሄ ልጅ ለአፉ ለከት የሌለው ልቃፍ ነው ለካ። ባለሙያ ሆኖ ሰውን በሙያው ለማሳነስ የሚሞክር ተራ መሆኑን መች እስካሁን አወቅኩ አልኩኝ። በወዴ በትዝብትም በንቀትም አይን እያየሁት ነበር። ቁጭ አልኩ። ከጸጉር ቆራጩ ተከራይ ጎረቤት ወደ እኔ ተመለሰ። ይልቅ አንቺም አድምጪ ጆሲ፣ ያልገባው አንድ ነገር አለ። አባቱ ሶስት ልጆች አሏቸው። ሁለቱም በጣም ይወዷቸዋል። እሱን ደግሞ ያው እንደምታየው ያባረሩ በየጎረቤቱ ያሳድሩታል። እንደነገረኝ ከሆነ
أبيت كادربة غوربيت هادربة دي بالتالكو ناهين اللي جاون ما الناس هادكو غوربيتوش ناجي هو يسولا جوتشو كواي عندو ده في السراب تي زابات إنه غوربيتوش إنه متتورو عندني عندني غوربيتوش مثلاً كذا نفوق النتنو عندي أبزاني هو تنو غوربيت كانوا ينوركو أنا بيوز زمني دانتا إنه وجهي كوتابيون أبدا قط منيك بغورة بيت بمقواتو يا عدكي مجمري وصواتركو يونت رو درجالي بد درسكو عفر جيتشي سار جيتشي عزادكو تيش بنايام بلو ليانا فابني كجيليونا لا متادل برونغان تيه موتا مسالات مسال كلفون بجوان ديازتشو ودبرو تقابلا كومتش يناتو جنگرگور يسون دزا موراتنا يسواب الزالك مجانك ليكالنو يوند موان بحري سالوك ما يأجاوة تجنين تاريك لسي أورو تي راسي تفاتنو عندي مات اتشالو منغاتو يكارو سكزو سي أورو رايدر سيفلق اني اغن كالو طوب جيسوان مسجنك غورو بيتم بطوت إطلبين مننا ولماني بلنا ببسجتي يندد كو تشالوكو كندي سلاني چوك بلو ماراتون قدال يولي جوسي اني كيتم مالامت دوتم كاورال نيبيت سبتا يكتن سيچي عباتل من دمي تالال من مثلا عند اللي سلوهم مكنياتو سكون باي قلت اللي منيقم برم قبطونيا عند زيان نقر ان انت بيت بتشير اللي بزو بيت يالي نقر انو عند انت عبات قل لجون يابار غورة بيت ياساد قلت اللي يمرين نو دي سميتا اتشو مالت يابات شكر برم قبطونيا اوناتي انو برم بني قبطونيا انتم بتوقو ترون عبات يعني لكفتانيا قداش تلكو لولتا متزاد انبر لكو يتو زيمتو ها يعني أرى الله تدور لي طبقة أشوف أرجعت يعني بايعروتم إيه ليش يعني ليش لهوني شلا لي مين ترى تاعي بوست أشوال ده مو بيترى ترو ما يفرد بقشو من نادك كم جم مرة فكرة نيا بدت أرلاج بولت وروار الله يتكلم الوقت كذا وديا ولا نادا غير ترى قداشي دوار كذا مرة جزن سايسمو ما ولا جزن سايسمو بولت تام تاچو ولا بيسي ملصو يوسف يمي بالي عند أمد كمان أمن ورليش دك دك يالس يطبق أشوا دم أشوا تك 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 كملو بنتا كتك بس أشوا يفردال أري يفردو يا مر بس عن جزء مر مرة إلا من إلا ليجينا وده قبل كده بالك وين ما قبل وين ما شبلل بقى ما عملت بتشان إلا مرة مثلا يعني لأني نادن يافا كروا أشوا نبر لزانو نجي مرة جزون سايسمو ما ولدون سايسمو غورم ساي عند أمد كمان أمن يوم ليش بيتون كوتي سيادرغو درسو فيدا جوم ملسو يتابو نب آهونغن مرمراو دي اني من آمن يالو جمرو تيلا ازيو نياغر بايا كانو بسدت كميانگلاتو آسمر مرو كورتا جوم بيو قايشالا جوم نگرو انتا ساتوك چيكارغو يونا بوران دي نبرون سدتن بسامن سوستي نرغو تا كازيو اللو ساتشوم تشگرو سو كمياس چگرو بوليس هيدا لوني لياهم بالامارك بوليس لمن كهجوت تنجوش سد تنجوش قا بهجوت منجر كبيتوس بمسكوزلو ورا غورا بيت مندر لسدر سيل اجي كفنجي جوالو لو عزروم كندي يلا فلفنو ما قوميلو مسمات سلتشين سويا ورا اني وستي ملالسي نبرو تياكي بزيش مدر لا يكندي نسوي سنتي هونو ميل نبر سنتي هونو قل ናንቲ ሰሙትን ሚስጥር እንደተቀባበለ ጥይት ይዞ በመዞር አስፈላጊ ነው ብሎ ባሰቡት ጊዜ ወይም ሰዓት ራሱን ሚስጥሩ ያካፈላቸው ሰው በገዛ ሚስጥሩ ተኩሰው ለመግደል ከተነገራቸው በላይ አሽሙን ሆኖ ከተባሉት ከሰሙት በላይ ከሽነውና ቀናብሮ እንደ ክንዴ እኔን ያሸማቀቀ ባንድ ነጠላ ምሽት በሰቀቀን ስጋዬን ጨርሶ ባጥንቴ ሊያስቀረኝ ታጥቆ እንደተነሳው ታጥቆም ይነሳ ان تاريك باللفو لولتن ياكزي زيبيت كادر كوالا بكربو نبر ازاسو ميسارا ببوتي جي بچواتا مال دنگة تيهچاوز كوت اما يبزوكزي ابا يبيت بليلة باچو كاناتوش ماتا ماتا سلاسا لفتشاشو كرميتوا تاچاوتين نبر كنگرشن تاريكوش ماكلا اندو ابا ين كماغ باتوا بفيتن ابا ين اقبتا عبرو لولتور بچا كنور بوالا أني سكول الدرس لولد تامت عباية بسرع مكنيات كان ياغالا منورونو ين تاريك هاتشاو تشو نبر ونسنو بزو غورة بيتو تشاكشن بيتا در ريالو لكن دي عرراو اللي تنجل لما انم تنفشو يالوك وطاعتنو بيين دو طاعت بورالت ورين يابالتي تونو بنيا رفو
ለምንም ምንም ብል ያውም ሳልደርስበት የሱን ክፉ ሳልወራ ክፉ ቀኔን ተጠቅሞ ክፉ ምላሱን ያምዘገዝግብኝ የክንዴን አይነት ሰው ግን ሊያጋጥመኝ አይችልም አጋጥሞኝም አያውቅም። ምናልባት እቱን መቅረቤ ራስ ምታት ሆኖበት ሊሆን እንደሚችል ገምቻለሁ። መቀራረባችን ሳልፈልገው እኔን እሷ ፊት በማሳነስ ለማራራቅ አስቦ ከሆነ ይህንንም ቀሽም መንገድ ከሚከተል ከእቴ አጠገብ ራቅ አጠገቧ እንዳትደርስ ቢለኝ ምን አለበት? እንኳን የእሱን እህት ላማልል ለራሴ መውደቂያ አጥቼ ምንጓለል ግራ ገብቶኝ የእሱ አይነት ግራ የገባቸው ክንድ ምላሶች እጅ ላይ ድንገት በማታ ከቤት ውጥቼ መውደቅ መሆኔን ከሱ በላይ ማን ያውቅና። እስከ ምሽቱ 3:45 በእናቴ ቤት አልጋዬ ላይ ልድር በመስኮት ልብረር የማላቅ ሰው ነኝ። በምን ቢያሰላኝ እንዴት ብታየው ይሆን ለምን 30 ደቂቃ ያህል ቀድመኝ ገብተ እቤት ጠበቅኝ ብሎ ይህን 40 ክንድ ምላሱን ይዘረጋብኝ? የብላይ ለህቱ እኔ ሲንጋ እንጂ ለሊቱ ክንድ የሚባል ሰው ከእንግዲህ ማየት አይደለም ማስታወስም አልፈልግም እያልኩ አልተኛ ብሎ ያንኑ ቅድም ያለውን እየደጋገመ እናትና አባቴ ላይ ማላገጡን ሲቀጥል እዛ ቤት መቆየት ከባድ ሆነብኝ። ይቅርታ መታደል መሄድ አለብኝ እባክሽ በሩን ክፈሽልኝ ወደ ቁልፉን ስጭኝ አልኳት። አይሁንም ዮሴፍ በዚህ ሰዓት እንድትሄድ አልፈልግም አለችኝ ፈርጠም ብላ። እኔና እሷ ተፋጠን እንደቆምን እሱ ብርድ ልብሱን ተሸፋፍኖ ተኛ። ያኔ ወደ ጆሮዬ ጠጋለችና በእናት ዮሴፍ ለእኔ ስትል እሱ እኮ እንኳንስ ቀማምሶ ገብቶ እንዲሁም አፉ ባለጌ ነው ግን በቃ አንድ ይመታል እደርና ጧት ትሄዳለህ ለኔ ስትል አለች። የመታደልን ጭንቀት በማየት እሺ ብያት ወደ አነጠፈችልኝ ፍራሽ በመሄድ ተጠቅልዬ ተኛሁ። ማደራይ በለው መቼስ የክንዴ ንግግር በተደጋጋሚ አንቃጨለብኝ። ስገነገንና ስገላበጥ አድሬ ሊነጋጋ ሲል እንቅልፍ ጣለኝ። ጧት ተነስቶ ወደ ስራው ሲሄድ አልሰማሁትም። መንቃቴን እንዳወቀች በር ላይ ነበረችው እህቱ መታደል። በሩን ከፍታ ወደ ውስጥ ገባችና ወደ እኔ ጠጋ ብላ በመቆም አንገቷን ወደ ቀኝ ዘመን ማድረጋ በዝምታ ታይን ጀመር። ምን ነው አልኳት አስተያየቷ ገርሙኝ ጫሜን እያጠለኩ ሽቅ ብዬ አየኋት። አይ ምንም ማታ ወንድሜ እንደዛ ስላለ በጣም ተሰማ አይደለ? አዎ አልኳት ባጭሩ። እሱም ማታ የተናገረው ነገር አሳፍሩት ቁርሱን እንኳን ሳይበላ ድምፁን አጥፍቶ ነው የወጣው። ታውቃለህ ሁሌም ወንድሜ አዲስ ሰው ሲቀርብ የሆነ ጊዜ ላይ እንደሚያስከፋው ስለማውቅ ባህሪውን ከሚያውቁት ውጪ አዲስ ጓደኛ በያዘ ቁጥር እሳቀቃለሁ። የሴትም ይሁን የወንድ ማለት ነው። በእርግጥ አንተ እኩያው ስላሉ ድንገት ተቀራረባችሁ እንጂ ጓደኛ ሆነ አብረው አትዘልቅም። አሁንም ጓደኛው እንዳሉ ካውቃለሁ። ጓደኛ ባይሆንም ግን በተናገረው ነገር መከፋትም አይቀር ነው። የወንድሜ ትልቁ ችግር ይሄ ነው። በቃ ለሱ የግል ሚስጥርን መንገር ማለት የሆነ ቀን አብሽቀኝ ወይ ሚስጥሬን እያወራው ተጣላኝ ብሎ የጸብ ቀጠሮ እንደማስያዝ ነው። ከብዙ ጓደኞች ጋር የተቆራረጠው በዚያ ነው ይገርምሃል። ሲቀርቡት ጓደኛ ሲያደርጉት በደናው ጊዜ ጓደኛችን ነው ብሎ ያወሩትን በቃ እንዶ ለሚላሱ የማይወራውን ምንንም ይነግሩታል። ልክ የሆነ ደስ የማይለው ነገር በመሃል ሲፈጠር በአካል አጠገቡ ባይኖሩ እንኳን ደውሉ አንተ ማለት እኮ እያለ ራሳቸው የነገሩትን ሚስጥር ላይ ከራሱ እየጨመረ ሊያብሽቃቸው ይሞክራል። የነገሩት የሌላ ሰው ሚስጥር ከሆነማ በቃ ጉድ ነው የሚፈለው። እገሌ ስለአንተ የነገረኝን ዛሬ በግልጽ ልነግር ነው የፈለግኩት ወይ ደግሞ የደወልኩል እያለ ለማጣላት ወደኋላ የለም። እኔ ወንድሜን ወደዋለሁ ግን ይህን ድክመቱን አልወድለትም ልደብቅለትም አልፈልግም። እኔ ምን አይነት ባህሪ እንደሆነ ግራ ነው የሚገባኝ። እኔንስ አይሰማኝም። ተው ይሄ ባህሪ ጥሩ አይደለም ብዬ ገና በቃ ስጀምር ነው ዝም በይ ብሎ የሚጮህብኝ። ግን ብዙ ሰዎች ሊመክሩት ሲሞክሩ ጭራሽ እሱ ልክ እንደሆነ ይከራከራለኝ አጥፍቻለሁ ብሎ እንኳ አይቀበልም። ይህን ሁሉ ምነግርህ ባህሪው ስለሆነ እንጂ አንተ እኛ ቤት ስለመጣ እንደዛ ያለ መስሎ እንዳይሰማ ብዬ ነው። እሺ አይሰማኝም። አንቺ አትጨናነጭ መታደል፣ ካሁን በኋላ እኔና እሱን የሚያገናኘን ነገር የለም። አሁን ሊድ በቃ ብያት ተነስቼ ልወጣ ስል ክንዴን ያዝ አድርጋ እሺ ቁርስ ብላና ሂድ አለችኝ። ደግማ እንዳትጠይቀኝ እማዬ ትሙት አልበላም አልኳት። ደግሞ እሱ ቤት ቁርስ ልብላ እንዲ አፈር ያስበላኝና እሺ ሂድ። ግን ሁኔታ ካሁን በኋላ አታውቁኝም አላውቃችሁም የምትል ነው የሚመስለው። እንደዛ ነው
አለችኝ አንጀቴ ይበላ ነበር አነጋገሯ እንዴ አንቺ ምን አደረክሽኝ እንደዛ ማሰበው በፍጹም እንደዛ አላሰበም አልኳት ተለያየ ከክንዴ በተቃራኒው የምታደለሰው የመጨነቅ ባህሪና የዋህነት ልብ ይገዛ ነበር ተሰናብቻት ወደ ቤት ኬርኩ በኋላ ለቀናት የክንዴን ንግግር ጨርሶ መርሳት አልቻልኩም ንዴቱ ቢለቀኝም ሳልፈልግ የክንዴን ጥያቄ እያነሳ ለሚሞግተኝ ጭንቅላቴ መልስ ማግኘት አልቻልኩም እውነት አባዬ የሚጠላኝ ክንዴ እንዳለው ልጅ አይደለም ብሎ ስለሚያስብ ይሆን እንዴ የሚለውን ጥያቄ አዳፍኜ ካስቀመጥኩበት እየመጀረጥ ስረበሽ ቆየው ለማዬ ይህን ጥያቄ ከእሷና ከአባዬ ፍቅር ታሪክ ጋር የዥ ባነሳባት መቆጣት ብቻ ሳይሆን የእሱ ልጅ ሳልሆን ያንተ ልጅ ነው ብለሽ አታለሸዋል ያልኳት ያህል ሊሰማ ስለሚችል ምናልባትም እስከዛሬ ድረስ አዝናብኝ በማታውቀው ሁኔታ ልታዝንብኝ እንደምትችል ስላሰብኩ ፈራው አይደለም እማዬ እንደዛ ብዬ እኔው ልጠይቃት ክንዴ እንደዛ እያለ ሲያወራ እንኳ እማዬ የምትሰማ እየመሰለኝ ምን ያህል ስባንን እንደነበር አሰብኩና በጭራሽ እንዲህ ብዬ መጠየቅ እንደሌለብኝ ከዚያ ይልቅ ይህንን ክንዴ ጭንቅላቴ ውስጥ የሰነቀረውን ክፉ ሀሳብ መርሳት እንዳለብኝ ራሴን አሳምኜ ለመርሳት ሞከርኩ ስለዚህ ጉዳይ ደግሜ ላለማሰብ ወሰንኩ ውስጤ የተዳፈነ እንጂ መልስ ያላገኘ ጥያቄ ነበርና መርሳት ስለፈለግኩ ብቻ በቀላሉ መርሳት ከኔ አቅም በላይ መሆኑን ያመንኩት ቢያንስ በቀን አንድ ጊዜ ስለዚህ ጉዳይ ሳላስብ መዋል ማደር አለመቻሌን ካስተዋልኩ በኋላ ነበር ከዚህ ጭቀም በኋላ እኔና መታደል ይበልጥ ስለተቀራረብን በአጋጣሚ ሳይሆን ተፈላልገን ሰፈር ውስጥ እዛው እነሱ ግቢ በር ላይ ቶሎ ቶሎ መገናኘት ቁጭ ብለን ውሏችንና ትምህርት ቤት ያጋጠሙንን አንዳንድ ነገሮች ለረጃጅም ደቂቃዎች ማውራት ጀመርን እኔ 11ኛ ክፍል ሲሆን እሷ ደግሞ 9ኛ ክፍል ነበረች በአንዱ ዕለት ቤት ሰርታ የምትሄደው የሂሳብ ትምህርት አሳይመንት እንዳላት ነገረችኝና ና አብረን እንስራ በእናትህ የተወሰኑ ጥያቄዎች ከብደውኛል ከምር ብላ ያደረኩትን ቲሸርት ጎተ እታረጋ ወደ ግቢው ስትገባ ተከትያት ዘዋልኩ ከዛሽ ቅጽበት በኋላ ደግሞ ግንኙነታችን አብሮ ወደ ማጥናት አደገ መጀመሪያ አካባቢ ለአንድ ለሁለት ለሶስት ሳምንታት ኮስተር ብለን ትምህርቱ ላይ ብቻ በማተኮር በደንብ አጠናን በሂደት ግን አጠናን ከሚባል ይልቅ ስናወራ ስንሳሳቅና ስንላፋ ምሽተን ተለያየን ቢባል ወደ እውነቱ በሚቀርብ ሁኔታ ማሳለፍ ጀመርን መላመዳችን ልኩን እያለፈ መጣ በየቀኑ ሳንገናኝ ማሳለፍ ለእኔም ለእሷም ከባድና የማይቻል እየሆነ ሄደ በዚህ ሁኔታ ለወራት ስናሳልፍ ግን የእሷን ባላውቅም በእኔ ውስጥ አዲስ የሆነ ስሜት በውስጤ እየተቀጣጠለ ሲነድ ይታወቀኝ ነበር ለመታደል ግን ምንም ብያት አላውቅም በውስጣቸው የፍቅር ስሜትን ያዘሉ ቃላቶች ከእኔም ከእሷን ፈንቅለው የሚወጡባቸው አጋጣሚዎች ግን ነበሩ እኔ ምን ሰዓቱ ድርሱ እስክትመጣ ድረስ ልቤ እንዴት ስቅል እንደምትል ታውቃለህ ስትቆይ ደግሞ እንዴት ብሽቅ እንደምልስ ታውቃለህ ትለኛለች ብዙ ጊዜ ለእኔ ይሄ በውስጡ ፍቅርን ያዘለ ንግግር ነውና እንዲህ ስትለኝ ውስጤ በደስታ ስሜት ይጥለቀለቃል እኔም በሆን መሻሽቶ ልንለያይ ስንል መትዬ ሁሌ የሚገርምኝ እስክንገናኝ ድረስ ጉትት እያለ የሚያዘግመው ሰዓት ከተገናኘም በኋላ እንዴት በፍጥነት እንደሚምዘገዘግ ሳስበው ነው ቆይ ግን ማን ነው የሚያሯሩጠው መትዬ እላታለሁ የኔ አይነት የደስታ ስሜት ተሰምቷት ይሁን አይሆን ባላውቅም በፈገግታ የተለወሰ የማፈር ስሜት ታሳየኛለች ብዙ ጊዜ እዛ ቆይቼ ልወጣ ስል ከእሷ ጋር ሰው ለምን ሰዓቱ እንደሚፈጥንብኝ ስጠይቃት አይኖች ውስጥ እያየችኝ ፈገግ ከማለት በቀር መልስ አትሰጠኝም እኔም ስሜቷን መረዳቴን እርግጠኛ ባልሆንም አላስጨንቃትም ወጥቼ ሄዳለሁ እኔም እሷም ውስጥ ትልቁ ዓላማና ፍላጎት ትምህርታችንን በአግባቡ ተምረን በጥሩ ውጤት ወደ ዩኒቨርሲቲ መግባት እንደሆነ በተደጋጋሚ አውርተናል መላመድ የሚባል ሀያል ስበት ግን እየሳበ የማናውቀው ዓለም ውስጥ እየከተተ ያንቦጫርቀን ጀመር ከአንደበታችን ስሜትን የሚገልጥ ቀጥተኛ ቃል ባይወጣም የልባችን ምትና በውስጣችን ያለውን ኃይል በውስጣችን ያለውን ሀያል ስሜት ሰብስቦ በአይናችን በኩል የሚፈናጠቀው የፍቅር ጨረር በአንደበታችን ከተናገርነው ፍላጎትና ዓላማ እየተላተመ ይፈትነን ገባ አንዳችን ለአንዳችን ማውራት ማስረዳት ማሳመን ሳያስፈልግን አንደበታችን ሳይላቀቅ የውስጣችን ስሜት ፊታችን ላይ የተንጸባረቀ ተራ በተራ ከስሜታችን ለመሸሽና ፊታችን ላይ የሚነበበውን እውነት ለመደበቅ እንሸማቀቅ ጀመር
مفاكرنا مليت بفكر سميت بچامي الزور حيال هاي المومن التردان منا عرفتا كامت بلن سميت هاتشنن لنافنو كراسا چنگات قلقت دامن كادمو ده فكر ليوسدو كميشلو كرروچ راسن ماكا بيچالي هونال عندي كتلام مدونا كتو عددو بوحالا بفكر ممراتنجي فكرنا هون جيزو ايدلم كاسيت جاغني منت مجمر يلب بنينا فكرنا عملي نورن يميقبو تمرتين سجرس يراسي ونس راحاب تنبرت سينورين بچانو بلو راسن ممرات يميچالو بفكر ممرات كمجمرو بفيت مونو لمردات مكوان اكموال نبرن منا كجبان بتو سبسبي فكر مرب لموتات مفجر جراحشن زلقل على جيزي قوية على السبات ميال كوا السبات هلو متنياتي يفلق والتنيا ولي مسواغا عبريات لات انا هيجي منمسانات انا سنناورا مشتن سمال لسولي ما عندك انا ياسالفك بيو لكنو نسواغا ميديا اللبي بيي سفوك رامشنا نكتو كتمرتبيت سكمال لسنا متادل نسكات درس ساعت سكوترو لالو كلهم نقر لنيم لسواب ما ديس نبارنا سميتاتشن اللي مدبك انجي سميتاتشن اللي مغلط دفرتون كلوت ما نبارنا وستاتشن بما ناكو سميتي يتناتا سان ناسبو عنداتشن عنداتشن عاقفن اجاتشن بلابسكي تمك تايزن لدايكوش سنوران قوينا كاكوية تابوالا سنتاي اندام التفافر بلن نلاكك اللن انما التادل تكرايو بتقبيوست سراوز اقر ماستكاكالي هون بتشاوني منور تكريو تاتال بزوغي زي سراس لميون بيتو زيقبي هونم مكنياتون بالاوكوم بسامن تان ديم هلك انا بيتيو لال بيت بونا بتكاللاي اني دبتر وي مسافي نجي متادل قاسي قباكاي استايتو كابا يدو اللي بلت ايقار رفال شلا بلوم قل متشاو يتدقاق مبيسي متا عندك اندق ابو እኔ ምልሽ መት ይሄ እናንተ ጎን ያለው ልጅ ግን አስቴት ዋንቺ ጋር በመምጣት የተነደደ ነው የሚመስለው አልኳት ቶባ ክሱን ይልቅ ዛሬ ትምርት ቤት ሊዲያ በማለት እንደዋዛ አልፈው ስለ ትምርት ቤት ጓደኛ ስለ ሊዲያ ማውራት ጀመረች እኔ ግልቶ አልቻልኩ በተለይ ቶባ ክሱን አባባሏ ውስጥ በልጁ የመሰላሸት ስሜት ያነበብኩባ ስለመሰለኝ እኔን መገላመት ብቻ ሳይሆን እሷንም ያስቸግራት እንደሆነ እርግጠኛ ሆንኩ የምታወራልኝ የምሰማት በመስልም ያደመጥኳት ግን አልነበረው ያወራይ ሳቋረጣት ስለማትወድ እስክትጨርስ አንገቴ ላይ እናታች ያወዛውስኩ መጠበቁ ግዶ ነበኝ ስለዚህ ወጣ ያለ ባህሪ ስላላ ጓደኛ ስለ ሊዲያ ማውራት ከጀመረች ደቀውሽ ቢያልፉ ጸጉር አስተካከዩ ላይ በሐሳብ እንደተጣርኩ ሳልወርድ ተጠበቅኳት ወሬው ልትጨርስ ትንሽ ሲቀራት ሊዱ ግን ዘይነባ እንደዛ ማለቷ ለክነች ጆስዬ አለች እየሰማሁት አልነበረ ምና በድንገተኛ ጥያቄዋ ድንብርብር ወጥቶ ምኑን አረ ልክነቻ አረ ዘነባማ እንደዛ ማለት አልነበረ ባትም ኖ ልክ አይደለችም ብያታለሁ ለከ ሳቋን ከጣራ በላይ ለከከችው ቆይ ምን ሆነ ነው በተኛበት ዋን እንደተደፈበሱ ድንብርብር ያልከው ዘይነባ እኮ አይደለችም ሊዱ ነች እንደዛ ያለቻት እያደመጥከኝ አልነበረም እንዴ ጆሲዬ ስትለኝ አረ እየሰማሁ ነበር መትዬ አልኳት ምን ተፈረተ ይል እሺ ምን አልኩ እኔ ማምለጫ አልነበረኝ መትዬ ቀርታ እኔ ልጁ ማለት ጸጉር አስተካከዩ ሁሉ እዚህ ስመጣ ይገላምጠኛል ስልሽ የሰጠሽ መልስ ይሆን አለ አይደል በቃ ልጁ ከዚህ ቀደም የሚያስቸግርሽ መስሎ ስለተሰማኝና ያወራሽልኝ ስለ ዘይነባ ይሁን ስለ ሊዲያ በጭራሽ አልሰማሁሽ عندي سلات كقدمو بباسوني تساقتش السوا يساقتش كغن يالو لج ككفل وتو اني الناس سوا بالنبت كفل بر لي ودنيا قل متارغو علفا من بلوات نو اندزي متسقاو بلو نو مسلني ودو غن ايتوني هيدو متي كتواوق نبس كان جمرو اندي ستسق ايتشا تالوقا مندنو اندزي يساقات گل مين نيا لي تناغركوت نغير ين لي لا يساقال اندي منال باچو قبل ايساقش لجو لتانددو سبيو በዛብዩ ነው ሸትሳቅ ነበርም ተሰቀው ሰው ለማብሸክ እንዴት እንዲከልብ ይሳቃል ምናልባት የቀናስ ስሜት እንደተሰማኝ ገብቷት ይቀናል ማለት የሚቀናው ደግሞ ስለሚወደኝ ነው ብላ በሷ መቅናቴ ደስ ብሏት ይሆን እንዴ እንደዚህ በሳቅ ተፍለቀለቀችው እያልኩ የሳቋን ትክክለኛ ምክንያት ለማወቅ በግምት ስዳክር ቆየሁና ወንት እያለች ያረፈች የምትሰቀውን መታደልን ፈዝጂ አለፍ አለፍ እያልኩ
گراب گبو فگکتا کنفرین به مالکک ترسینی یا سایو ساقوان چرسالم نیانی هلند ساکت سکم متنگریم مکنات نتین کاتل کو کوی کوی گن اینی هلم ناساسونو چوسی علتشی کساقوا گرگ بند علتش دیهند یا که کم متتایگن سکم موتارس زم بلاب تسکشالی نبر مالت مناساسونو ستی به مالت یا کیوان بد یا کی مرلاشو عندم لمرسو ماسه بیا گزیل مغنت کت ساکت یا کیوان لمس کیر مالتي منو ناس جنك لمن قلامت اني بلن ويس اني توباك مالتي قود بلاد الكوهودي تياك كمن اساس سبه ود من اس جنك تكيرو راسونا التناكرو سيمتا دنجي من لبالات قل متشاونو بلات فارينا لكا مالتو اما يكرن يانشي ملسنو بلات كانتونو بلا ما السبه اما يكرن تاس سبه سوشالال دمو كانون جال فرو الكونا ای یانچی مال سنون جمعتی یسوع لامت این بیایدمو لاسم دی. آل کنکات ایمیت کوسونت یا که باتنگک. مت توابو کجی مرک؟ اندی؟ آنی آل کوت اینی آل اساس بندی. بلند دمش کروم مستل ناسد سکابین دنبر برای او توسط میت کوستی تنو تفا. یسوع مش کروم منو مسلی نین دفترتیم تو. من اساس سبب لام مت تایک این دک آن نولا معوض آتاتن دونه گفتمیل. یا بد ایفان دل زاری عال کنن یا ساس بینی لنج اندیت ساس بینی ماتی آب اولش میامله کتو کو لجوج یا شگرشند دو نه نو اندی رامو مان نمات اگهشندی درس اندی شگرش مال فلگم عال کو کف باله دمس مال ساعت سه تاین تک بلا سه تاین لمن اساس با لمن اینیال آسیب کلیم بلند دم ماتی کن تاس فارر گل و فتاری عال کو بوده سلام ما فکرش ما بیین دن نگر میاس کدرت یا کیت ایکچ کم تاچن اند کن آنون ملک خفر بلا بتازه نیکالنیال. انقام فیتله فیتوات کم میشه. عین اینونی یا یونا یا یشین کزیک آدم بترگاگامی بچه بترکم ات کوبات زاری سنگانه. متیود شالو یلنگاراتن دیویی واسب کوباتشو کنات بمولو. اسما چی مسلو؟ دنگت علاو. منورالا منورالا ما رگاگت زورین گلمت گلمت تبیه ملکتنا. هوی مهججالیال کوبراسیک گرمالو. عفکر شالو میلکال کنده بهتی کوتا، به کت موت آور نتی کسک کسال بلای استانه کوچیهال، بزالک کنبر، این کار من نگری میسفره. کای هلوموند دنی مجمع رله فکراتن سی تعفکر شالو مالت یکابدوی هن، دزه کنه سی تو چی میام تو تلجیسی ولو وندوش دگو لمجمع ره گزی با فکر و بسات فکرات چول مجلس نمالتنه. آن دسکندر میبال گوتن دنیالی. باغات امیتو او کاتن سیتو لو دیجیشن لو بلو دلم سایمو کرای فاتم. متینم کودر قات بولا، هولی مسونو تزیمیله. کوی سلیم بازار لوسیتوش لماله تیکال لونه گرنه. لاندیت متادل منگری کبرینی لمنی هونی یال قاسب نبر. کودشال لو علم، آفکرشال لو ماله تیمی کبرونه میاسچن کمن علبات یونت سی آفکری هونه الله. سکندر یونت آفکرومش او کال نرو، الله مرلش. اندندی کوی سکمش بازیونی تا، بکام تنفس علبه. الان نه، یه وقتی میشن که این دگمو، اشین دم نه اینچ فنیود جالو لبالات. دمو کال قات بولا سکز آسنو. ود جالو کال قات بولا من درمی فتار. اندزه کال قات بولا آهم باللونی تان کتلهون. لکام باللونی تا یه وران یه تساساتن یه تلافن بنس آن نتان کتلهون. ویس نت تفافریون. سواس اندزه سلام سوام منی هون. اندی گناه تماری چکونه من نکشیف اندی تو آب و کنار کبابی سلام و چرخن سنارا انکروم امّار طرفت اتمام تا دانشگاهی مجبورت نوالامی کذاب فید منو موس مجبورت علفلگی میل کنی اونه تن نبرم مالش نو تلنج ملیو تینو عقل کنش نذابیه نبر لکاراسه چونو یکرتا بیاد کاتا جوالهید کذاب ولس بکلا لگنیت الالو سفر استولو نگرین بغلس اب منگروی کرب گواد دنیل لینم. عبزانیو اصاب نات یاکی لراسی یارو لراسی کم ملسو چی امارا چلن برنیم. تمرت بیتی هلو گواد دنیو چی دگمو لرجم گیزی هلوم نگر که تمرت بوالا یدر سال بمیلاقوامی ساد دار رکا چو کرمی زاری تشن نفگو من مرگن دل لبی اصابا واتو لی مالو تو اصافروی لمانم تنفش مالت هل چل کن. زلگل هلگیزی سو وزاگب کنگر قات و ولا سوام قامنم باتلنج. اینی راسی آهن مک ارباتن یالونی لک ارباتن دم مشل براسیرگی تاینیامون سلاکاتن.
قوي فكر يجد كان دبت كالو تابكر فكر يهونم اندي قوي هلو مون دنداني مجمري لأي فكر هادن زيد عفكر شالو مالو تنداني كبدو يهون اندازا كون سيتو تشيب ميامتو تسليس يولو واندوش رغمو لمجمري اجزي با فكرو تسات فكرات شو لمقلسنا ومالسنا وميلو عقوامي داقم ميسان نو زلقل على اجزي سوزا قبكو يهونا كنقر قوات بوالا السوان قوا منم باتلي أنا راسي أهون بيمكارواتن يعني الناس أو ميل كارواتن ده مشل براسي رجت أني أمونا كاتي بهيدا تكن سان النجاجر ودر كوش ودر كوسان نبابا ده فكر عن ده الرجل يعني هونج أنا ميس سوهمكو بكا مش عبرن دونن مش إن دجيم مرن سان ناقو عبرن ونن أنا ميس سوا ميني إن ده هونج ما سبب تشاس هون ما راتم جمرن تنان تندي تندجيم مرن سان ناقو ساتمن እንደፈራውት ጸጉር ቆራጩ ለወንድሟ ነግሮ ወንድሟ ባልታሰበ ሰዓት እየመጣ ያስበረገገ ያባረን ጀመር በኔ ምክንያት መጥቲን ከመያሰቃያት ብዬ እዛ ቤት ምሄድን አቆምኩ በውጪ ብቻ መገናኘ ጀመር ያም ቢሆን ወንድሟ ጆሮ አላመለጠም ነበር ድርሽ እንዳልልባት እንዲያስጠነቅቅለት ለአባቴ ነገረው ሆነ ብሎ ነበር ለአባዬ ነገረው በርግጥ አባዬ ለብዙ አመታት እኔን የሚቀጣበት ትልቅ ጥፋት አገኘ ሳማሰኛ ክፍሉት ይታልመጣላትም እኔም እንደዛው ነገር ግን ያንን ውጤት ለማምጣት ከ1 እስከ 12 እንጂ 12 ያክፍል ድንገት ድርሽ ምቀየረው ነገር አልነበረም አባቴ ግን ስለኔና ስለመታደል በሰማ ቀን ነበር ውጤቱ ያሳሰበው 12 ያክፍል እስክደርስ ትምርት እንዴት ነው ብሎ ጠይቆኝም ያቆ አባቴ ማስጠናት በርታ ማለቱ ቢቀር ረጋግቼ እንዳልማር ተረጋግቼ እንዳላጠና አድርጎ ያስተማረኝ እሱ ሆኖ ሳለ ሞደቀን ከመታደል ጋር የያዙት ያን የማያባራ ቁጣ የማያባራ የኩርኩምና ዳው ለመቀጠል ሰበብ አደረገው አባዬ ማትሪክ ተፈትኜ ሞደቀን ከመታደል ጋር ካለን ግንኙነት ጋር የያዙ በገባው ወጣ ቁጥር ጋጥ ወጥ ልጅሽ አሰደበኝ ገና ከፍ ሳይል ፍቅር ላይ ተንጠልጥሎ መጨረሻው ከተምርቱ ተሰናክሎ የሰፈራው ደልዳይ ቦዘን ይሆን አረፈው አያለ የኔ ሲሆን እማዬ ሲያሽማቀቃት ማየት ከባድ ይወት ፈተናው ነብኝ አጠገቧ ይደረስክ እንደሆነ ወዮል ይያለ ሲዝትን ከመታደርጋለ ተወሰነ ጊዜ ርቄ ባየው ያባዬ ቁጣ ያው ነው በማንኛውም ሰዓትን ሰበብ አድርጎ ቤቱ መበጥበጡ አልቀረም መጥቲም በኔ ምክንያት ኮንደምዋ ጋር ተጣልታ ከኛ ሰፈር ትንሽ ራቅ ብላ የምትኖር አክስቷ ቤት መኖር ከጀመረች ወራቶች ተቆጥሯል አልፎ አልፎ በድብቅ እየተገናኘን አብረን እናሳልፋለን መቲና ፍቅያት ስትመጣ አትምጪ ማለት ግን ይከብደኛል ሰሞኑን አባቴ ለስብሰባው ለስልጣና ሄዶ ባገሩ ይለም ወንጆሲ አባቴ አለችኝ ፊት ለፊት የቆመች መታደል ልጇን ያራገበች በድንጋጤ ዞር ለማየት አቀማጠች በቆምኩ በደርቅ ይቀረው መመመቲ ምንም እንዳትደነገጭ እሺ አልኳት ከሷ በላይ እኔም ድንብርብር ይወጡ አባዬ ለ15 ቀን ለሥራ ጉዳይ ሐዋሳ ከርሞ ገና መምጣቱ ነበር እኔና መታደል ከኛ ግቢ በር በስተግራ በኩል በ2 ሜትር ርቀት ላይ ቆመናል መንገዱን ተሻግሮ እኛ የቆምንበት አካባቢ ሲደርስ ኮቴው ተሰማኝ እንዳቀረቀርኩ አሳለፍኩትና አለፍ እንዳለ ወደ ግቢ ከመግባቱ በፊት ቀና ብዬ ሳየው እርሱም በሩ ላይ ደርሶ ቆመ በማለት ዞሮ ወደኛ ሲመለከት አይን ላይ ተገጣጠመን አስተያየቱ እንደሳት ያቃጥላል መልሽ ያቀረቀርኩ ወዳዋሳ ከመሄዱ በፊት እንዲ ብሎ ይነበር ተሰማላ አንተ ልጅ እስከዛሬ ቦሬ ነው መሰማው መታደል ከመትባል ልጅ ጋር ባይኔ ያየው ቀን የመጨረሻችን ይሆናል ነበር ያለኝ በርግጥ የኔና ያባዬ መጀመሪያም መጨረሻ ምን እንደሆነ እኔም እሱም እናቀው አይመስለኝም እንደ አባት ሆኖ አሳድጉኝ ቢሆን ኖሮ መጨረሻችን እንደ ልጅና እንደ አባት አለመሆን ይሆን ነበር ታደለና አይደለም ለለያት ሳላያት ብዙ መቆየት እንደማልችለው ቆአለ ለማዬ ሰላም ሲባል ግን ከመታደል ጋር ቆሜ አባዬ ባይ ደስ ይለኝ ነበር አባዬ ያው ባላጠፋም ባይን ቁጥር መናደዱ የተለመደ ነው አባዬ ካየም በኋላ ከኔ በላይ መታደል ተጨንቃ ነበር የሚገርመው ለመታደልና ለኔ መጥዋቅ ምክንያቱ ራሱ አባዬ እንደሆነ ራሱ አለማወቁ ነው ነገሩን ቀለል አድርጋ እንድታየውና እንዳትጨነቅ ይያግባባው መቲን ወደ አክስቷ ቤት ሸኝቻ ስመለስ ወደ ቤት አልገባሁም ነበር ሰፈሩ ስባዝም ይያመሻሹ ላይ ታናሽ ወንድሜን አባዬ መኖር አለመኖሩን ስጠይቀው ወጣ ማለቱን ስለነገረኝ ወደ ቤት ገባሁ
እማዬ አባዬ ቀድምኛ ናይቶ እንደገባ ምን እንዳላት አልነገረችኝ። እኔም አልጠየቅኳትም። ነገር ግን ፊቷ ልክ አልነበረም። ምናልባት ታናሽቴና ታናሽ ወንድምሽ ኪተኙ እየጠበቀች ይሆናል ብዬ ባስብም ከተኙ በኋላም በዝምታዋ ቀጠለች። አባዬ በዛው ኔታ ከመታደል ጋር ቆም ያይቶኝ ሲገባ ዝም እንደማይላት እርግጠኛ ነኝ። ምናልባት መቆጣቱን ከነገረችኝ አባዬ ሲመጣ በዚህ ምክንያት ነገር ማንሳቱ ስለማይቀር እዚህ ማደር የለብኝም ብዬ እንዳልወጣ ብላ ሊሆን ይችላል ያልነገረችኝ። ከምሽቱ 5 ሰዓት ነው። አባዬ እስካሁን አልመጣም። እንደዚህ ሲያመሽ ነገር ማንሳቱ እንደማይቀር ግልጽ ነው። ፈራሁ። አሮጌው ሶፋችን ላይ ጋደም ብላ አባዬን የምትጠብቀው ማዬ ፊት ለፊት ቁጭ ብዬ ማንቀላፍ ፎኔን አይታደረገችኝና አተኛም ዮሴፍ ልጅ አለችኝ። ቆይማ ፊልም እያየሁ አይደል እንዴ አልኳት። ፊልም ለማየት ብዬ እንዳልተቀመጥኩ ገብቷታል። ትንሽ ቆየችና ተነሽተኛ። ቆይሽማ ይለቅና ተኛለሁ። ፊልሙን መልሰ ልትሰራው አስበሃል እንዴ አንተ ልጅ? ምን አልሽማ? ወይ ጉዴ! ፊልም ለስንተኛ ጊዜ መደገሙ ነው? ለምን ቁጭ እንዳልክ ገብቶኛል። ገብቶ ምን ይለኝ ይሆን እያልክ እንዲሁ ቁጭ ብለህ በጭንቀት ከምትጠብቀው መጀመሪያውኑ ተው ያለን ብትተው፣ አትድረስ ያለ ቦታ ባትደርስ ምን አለ ዮሴፍ? አይማ ሁሌም ልብሽ እውነቱን እያወቀው በአንደበትሽ እኔን ጥፋተኛ እሱን ትክክል ለማድረግ የምትሞክሪው ነገር ነው የሚገርመኝ። ምን ማለት ነው ደግሞ እሱ? እሱ ችግሩ ከኔ እንጂ ካጠፋሁት ጥፋት መቼውን ያውቃል። የኔ እናት የአሁኑን ተይውሽ፣ እኔ ያጠፋሁት ነገር ባይኖርም ጥፋተኛ ልባል። ቆይ አንድ ሰው በአንድ ጥፋት ስንት ጊዜ ነው የሚቀጠው? እናቴ እስቲ ንገሪ። አባዬ እኮ አዲስ ጥፋት አልሰራ ብሎ በአንድ ጥፋት 3ና 4 ካልገደልኩ እያለ ስንት ነገር አሳልፈናልማ። እስኪ ስንት ነገር በልበል። አሁን ነገር መጎንጎንን ተውና ገብተተኛ። እኔ ይህን 15 ቀን ሐዋሳ በነበረ ሰዓት በደወለ ቁጥር ልጆችን ያፈቁኝ እያለ ቀን ሲቆጥር የሰነበት አባትን ገና ከመምጣቱ ማበሳጨት ትክክል አይደለም እያልኩ እንጂ የ10 ዓመት ታሪክ አንብብልኝ አልኩ። ቤኒ ሆ አይማ፣ ያው ልጆቹን አፍቆት ሊሆን ይችላል። እኔ ግን መቼም ቢሆን ናፍቄው ላቁ። እሱ ነገር ከያዘ የማይረሳው ያንተ ጭንቅላት የወለዱ ሀሳብ ነው። አትዘባርቅ። አይማዬ፣ እሱን እንኳ ተይው። አንቺ ነሽ እንጂ አባቴ ማን እንደሆነ ነግርሽ አልገላግልልሽ። እሱ እኮ ከአፉ ባይወጣውም ከልጆቹ ማን ለይቶ ለእኔ ባለው ጥላቻና በሚያደርገው ነገር ልጅ አይደለም ብሎ ከነገረኝ ቆይቷል አልኳት። ብዙ ጊዜ እንደዚህ እንዳለላት ብታስጠነቀቀኝም ነፍስ ካወቅኩበት ጊዜ ጀምሮ ስለ አባዬ ባሰብኩ ቁጥር የሚፈጠርብኝና መልስ ያላገኘሁለት ጥያቄ ነውና ማንሳት ይመቶ አልቻልኩም። ዮሴፌ፣ አሁን ገብታ ትተኛለህ አተኛም? ቆይ አልተኛምማ። ማልተኛው እኮ የእሱን ዱላ ፈርቼ አይደለም፣ ግን በቃ በእኔ ምክንያት መላ ቤተሰቡ እንዲበጠበጥ አልፈልግም። በእኔ ምክንያት ስንት የተጣላችሁ ማይ፣ ስንት የተለያይታችኋልስ፣ ስንት የታረቃችሁስ? እማ ብዙ ጊዜ ነግርሻለሁ አይደል? በቃ በእኔ ምክንያት በአንቺና በእሱ ማል ምንም እንዲፈጠር አልፈልግም። አንቺም እንድትበሳጭ እንድትሳቀቅም አልሻም። እንደሆነ እሱ በተነሳበት ቁጥር ከፊቱ ዞር ማለትና በየጎረቤቶቻችን ቤት ማደር የጀመርኩት ዛሬ አይደለም እማ። አሁንም ይምጣና ምንም ሳይልም በሰላም ከተኛው እዚሁ ተኛሉ። ካልሆነ እንደተለመደው እሱ በበር ሲገባ እኔ በመስኮት ወጥቼ እሄድለታለሁ። የት ነው የምትሄደው የኔ ልጅ? ለመሆኑ ስንት ሰዓት እንደሆነ አውቃል? 6 ሰዓት ሊሞላ እኮ ነው። ምንም አለምን በዚህ ሰዓት የትም አትሄድም። ገና ለገና የሰርክ አለም ልጅ አባቱ ሊመታው ሲል አምልጦ እኔ ጋ ሊያድር ይመጣል ብሎ አንተን እስከ ሌሊቱ 6 ሰዓት ቁጭ ብሎ የሚጠብቅ ጎረቤት ያለ ይመስላል? ይልግ ባናተኝ። ችግር የለውም እማ፣ የማንንም ቤት አላንኳኳም። እዚሁ ታች ሰፈር የተዘጋ ሆቴል ፋርማሲ ሊከፍትበት ለፈለገ ሰው ተከራይቷል። ባለሙያዎች መጥተው ውስጡ እየታደሰ ነው። ማታ ማታ ሚጎ ነው ውስጥ የሚያድረው። ቀን ሲላላክላቸው አይቼ ስራ ጀመርክ እንዴ ስለው እዛ እንደሚያድር ነግሮኛል። እሱ ጋር ሄጄ አድራለሁ። እባክህ ልጅ የምልህን ስማኝ፣ ሰዓቱ ሄዷል። ጊዜውም ጥሩ አይደለም። እንኳን ጨለማው ቀኑ የሚያስፈራል። ምንም አይልም፣ ግባ እናተኛ። እንዴማ ከ15 ቀን በፊት ገና ወደ ሐዋሳ ሳይሄድ ቁም ስቅሌን ሲያሳየኝ እንደነበር ረሳሹ እንዴ? በየቀኑ አልነበር እንዴ 12ኛ ክፍል ውጤት ያልመጣል? ከዛሽ መታለል ከምትባል ልጅ ጋር ያለ እድሜ ፍቅር ጀመረ ነው በሚል ሰበብ ባየኝ ቁጥር ካልገደልኩ እያለ መቆሚያ መቀመጫ ሲያሳጣኝ የነበረው። ያው እንደነገረሽ እርግጠኛ ነኝ። ዛሬም ቀን እንደመጣ እዛ ግቢ በር ላይ ሰፈር ውስጥ ከእሷ ጋር ቆሚያ አይቶኝ ነበር። እንኳን ልጁ እንደናፈቀው አባት ሰላም ሊለኝ እንዴት ገላምጦኝ እንደገባ አላየሽው?
أنت سبتوني يوسفي أباتو لازم مسك أنت ليتو تندم التالج نوندي تقبلكم عندي تما من عندي تالو عندايو روت أيازون كأك مكبرنا أباي ينقان دنام التابلة سلام كمال تلك جنا لجنا كسواجا ينبل عن قتن قبرة بقولي أيوة عندي أكان تلتلوش جواز ممال تكلني ليش تادق تقول مس مالتنو جنا كو أساس من تعمتن بقط وعطس أنا بتكم يوسفي كان الناس وتشلي دون نآمن جانا جب بيسي جوا انديت انديت ونورت اندت تتمت تنبت هالأيام أنت عباتون دنا فكلي ساتون كسمة أبك تكمل ليش كلبش اندالونا اند زامتين يوك علوما بيونم اند زات بي بكا إيه كمادك كم جور مسكا من ما يجناني اند زي متينو غير نيجا باني ما ما زارين نزارين وديني نباي أسادة جنا تسادة جونا نهو تمك فاتي جمبرو كسوغا كايم بوالي ايازون كال كبلو روچي سير بتفين دمي كبلين يانچن توكيالش استي سمانيه نيليش اسو ليجي توا تقم اندات تدرس بلو يلا لمن دنو زورة كسوغا سرع لطفا يالكو اهون اهون ما انهم بون كزي چلش غا اللي نگر دس سالي ليش يالين قوي قوي عبات اندميلو كاليجي سوغا ليلا تاريكو سغبتان ديو سيفي استي ونتو نگري من بي اندم نگرات غرا قباي من نگرش من نگارش ماي بس زنبلو يمان انا موري يسمع انجي انجي كم تاكيو تشم من ميا كونا غيري لهم عالقوات لقي جيو كزي بلاي من ملا مالا دفرت وعلا برن يمنا استي موش بلاي يوسيفي تتلي مقابا بتافاي يا بطوي فان البتال انجي بما يمي يوشت على ورق استي لو اما يموش يدب كوش نغري لهم بلي يعني امنا هلو على چند اقبا بزي ماليو تشوار بايل تنقواقوا اوف انا ما كل نغدا تعين بدغسل امام بدغ بلا قومچنا برو لتكفتلت كموطاتوا بفيت بس ستي ياچين فيس لفيت اتتايو استي ودوس غبابلين ليج قالچ مغارجون غليچي ودوس غباو اما برون كفتالت قدمو تملسچنا صالون مال لا قوما عندي نيو دارلو بكفل عندي اباجيو دمي غبابت يسالون برت ملكتالچ مغارجوان بسوسو كفتارغي اباييش جيوا متطابق جمركو اباييش انتوليش انا شنتي بيت جلتو نو مسل كسكوندوش والا متطانا صالونو بر لاي قط بلو بمقوم يتاچنيو كنفرو نكسو نياز ودوست مملكه جمرى باينو يفلغي نو غورم ساشي تاباس يدونو بزي ساعات انچ بر كفتشلي اسو بر لمكفتا انسو نو انسو نو ارنا اندر بجو دفي ترامدو ملسو قط بلو قوم ይሁኔታው የነገር መግቢያ እንደሆነ ለማወቅ ሰኮንዶች አላባከንኩ ሱገናው ይፈ ቆመች ይፈ ቆመች እየተባለ ቆሞ ለሚሄድ እንደምትረተር ጨቅላ እዚህና እዛ እየረገጠ ወደ ውስጥ ሲዘልቅ እኔ በነበርኩባት ክፍል መስኮት ወደ ውጭ ወጣሁ ከመሄዴ በፊት ጭለማ ውስጥ የቤቱ ግድግዳ ላይ ተለጠፈ ማዳመጥ ጀመረ ከማዬ መልስ ያጠው አባዬ ያ ጋጥ ወጥ ልጅሽ የት ሄዶ ነው አንቺ በር የከፈትሽው በማለት በተደጋጋሚ ጠይቃታል ነገር ለያነሳሙን ይገባትማ ይመልሳት ተሰጠውን ይወደነበርኩበት ክፍል ገባችና አንገቷን በመስኮት ብቅ አድርጋ ተመለከተች ጨለማ ስለሆነ ለሷ ባልታያትም ለኔ ግን ትታየኝ ነበር በኔና ባባዬ መሐከል ካለው ዘላቂ ችግር በላይ ማዬ በኔና በሱ መሃል ሆና መሰቀየቷ ይረብሸኛል መስኮቱን ስትዘጋው አይኖቹ ላይ ግጥም ያሉንም ባይጠራረቁ ማዬ በሰላም መተኛቷን እርግጠኛ ስኮን እዛው ግቢ ውስጥ ጨለማ ውስጥ ቁጭ አልኩ አባዬ በሰራው ባህሪ ምክንያት በአመት ውስጥ እኛ ጋር የሚኖረው ጥቂት ወራት ነው ግቢ ውስጥ ትንሽ ከተቀመጥኩ በኋላ አማዬ በሰላም ምተኛት ወንዳረጋግጥኩ ተነስቼ የሚጎዳለበት ቤት ነር ጀመርኩ ለደርስ ትንሽ ሲቀረኝ ያለችው ጠባብ መንገድ እንኳን በዚህ ድግድግ ጨለማ ቀንም ሳልፍባት ደስ አትለኝ አንዴ ወደ ግራ አንዴ ወደ ቀኝ አንዴ ወደ ጀርባ በፍራት እየተገላመጥኩ መውጫው ላይ ሁለት ወጣቶች ከነያዙ ዱላ ከፊት ለፊት ይግጥማሉ በርካዘኝ ወዲያው ማየ መሽቷላቱ ጣያለሽ በተደጋጋሚ ስታሳስበኝ እንደነበር ተዛለኝ ቁልቁል እየመጡ ነው ወደፊት መከተልም ወደ ጀርባ የመሮጥም እንደማያዋጣ አሰባ ደረኩና ቀጥ ብዬ ቆምኩ ወደ ግራ ጠጋብዬ ግንባጥሩን ተደግፌ ቆምኩ እኔ ቆምኩበት ጋሊ ደርሱ በግምት 3 እና 4 እርምጃ ሲቀራቸው በዋናው አስፋልት ላይ በዝግታ ያለፈ ካለ አንድ ከባድ መኪና በተፈናጠቀው ብርሃን መጀመሪያ በብልጭ ተያዩዋቸው ሁለት ወጣቶች በጎንዳዩዋቸው በራሴ ፍራተን አደረኩ
خلف کوچو ولن دمو زور بیای یواچونا براسی فرات مساک جمر کو. کلت وقت آتوش، آمدم ما اینیفورم لباس پلیسوش نیچو. نگارو یازو دللا کاتر لایت مززات انجی، آن د پلیس دللا میاز بین وربتن کوالیزو میگبالم یا میمتن دللا لبرم. نام بفرابنی فرادالندی. پلیس کتما مهال یا ننیم یال فلتی زوین کساک کسال بیال است بما ملارگ. ایال کو براسی لی من ندادی نام ساکی، لکن دال نبر لماست بابل مکر کو. میگو لبت بیت لدرسنو. میگو گمش گودانا گمش بیتی منور یه سفرات چلیجنو. زی سفر کام قبلا تاچو بفید تمرت بیتنو ماگو. کس دست کسیم من دیگفل آبرن کتامارم بالانو تمرتون یا قردو. سمو بزوایو بیهونم بعضی سم آبرو تی تمارا کالو نبکار من میآوکم. آبزاین یوسو میگو به میلوک سل سمونو میآوکم. سلک سل سمو هم مدت سی آبر هر را. برجی نتی برافتان روش سل نبر کو آبایی میگ نشکو آنچی لیجیلی نبر. هنام میگو میلو متره اسمی آوتو میگ کمیلو یه جت سمنو ایلان. ابی تو بر لیند در روسو میگ میگو ایال کل دیکوش با قاب میگو آبیتم من نماله لالی. گور فرلازاری لجیزینو مادرالیم رو ندلم دی ایال کو. کالو بتهی آبی توی فیت لفیت بر رو دگرای رو کننا ایت اتار رو مسکوت مام قابقاتین کاتر کو. بکه وسط ارلم بیت اسفال کرد تنیسی کاری. منو. حالا میگو کاست. آنینی میگو آنینی یوسف نی. آلکوس. ادی. جوزی رشندی. حالا بازی ساعت دیت مدت تایمیل دیا که باز زلدم است. آو میگ جوزی نه کفته لی نیانتا گالا درم تکشینو. سلام مسکوتم بتن نشو کفته آرگوتا ملکات اینجنا. اندی اینه کوی کاجولا نبری مسلی. یه مرد تکسته جالدی. انا نه آب برو با مسکول لگیری مونی. ازیگه کامشو من دنو. مردم ازیگه کامشو منیشی. علیه نه مسکوتم زاکتو برو ل مکفت سیهت آنیم. با مسکول سلوت اونا لا. ایال کودا بر رو آمر رو. یه مرگین به هلمین دم سنی تو کنیش نگیبی گیبی جوسی. آله گابو ناسالون محل کام کو. برون پول فو. جوزی گن اسکی ساعت یه توی تجنو. فتح بتنی یال شامشی تج. ابیت زکت و بیشمار ل. آبایی مچی شانجیس کامر گن منی می یک امر شایم اسلام کو. آله. وای فتح ماله. آلک فقط گل ماله تیج مکر کو. ودنا بربت عندي تبب بلش كفل تايزن جبان وديو عندي كتنا توك كارتوني ما يشال فراش بلوسي تروات مت الساكة كم مت مسل برجنا يجرت أجنا لبسوا يتقدد دد كاتشون فراش عن السنة كسرعة يتنت ف كارتون عطتو فراش وانو دم على استقطو كارتون كفراش وقول قطعة ما نتفو عندك جرسك أنا بلو أيينا منو جوزي ازی دانو نیم تنهایی حال شنواره لی؟ اندزی متی؟ ازی نو متنهایی اون گدی آبادی اون موز ول دالگا گرینگر فراش منام تبکش نفرتند. اسو کو لوگم تروید لی بیرونشی زایو کفل لی. زاده یانی. وارد دویل کیولش؟ چندامو کالین لب سادال. برد لب سیام کالسی بهات وکه. وستگرای چند دای بردن. اسکا گل بته چند که لب سنا دای بکم؟ کفلش؟ کنچ آماش متنهایی چاله لیش جوزی. ایش اینکل فسکوس دیشی اینجی کازاواله میچیشل. اهلی. سوکارتو لیب جر و گادم مغلو. اینی فراش ولی این دتاینیا یا ملاکتی. آتای لوماتی چنین که باتی. آلکوت. امکان این دیکاسر مینده تف کلای میل بس بلی لومنی ثالی تنجی. آبایی این ششیت. بیه گوری بی تو چاچی نه بیه گواردی نیچی بیت. باتنیا باچو کنات بامولو. اینکل فسلو یندم و کیاسب. فراش ولی گادم مالکو. باگا فتح ولش تنجی. ایالیم بردلو سوانا راگ بدن، وقت آتارو یه نیم میسونم مگرال بسو، مبراتم به ما تفت، فیتونو دگرگ دو اجرو تیغه. بزوم سعی کوی کدیکوش والا، آنیچرلا مالین دافتت کو، میگونن کل فصلو. کنناو بد، کوی تا والا یوللو کزکازی فراشوان الفوت سمعی. کاند ساب بلای اند کتاب گلاب بدم، کزکازیو ماملتم متنیا تمال شال کم. دنگت بزت تا وال من مت آبی دنبر بریسکیو تارس. لکه کی؟ ایاله باحال به ما چو یه تفرگت او میگو برگ چارجر بایم بلو کجا چو فراش لیاور دنیا نه من دال تفت درن کفون کتلا
ይሄን ነው መሸሽ እንደሚጎ እንደዚህ ነው ማለት ነው ይቃጀው በሎ በሎ ይሄማ ቀልጥ ያለ ድብድብ እንጂ ምንም ቅዠትም ሆነ ምንም ቅዠት አይመስልም አያልኩ ተነስቼ የክፍሉን መብራት ለማብራት በመወከር ማብሪያ ማጥፊያ ያለበት ቦታ ጠፋብኝ ይሄ ቅዠት የሚደገም ከሆነ አለቀልኝ ጥርሴን አራክፎኝ ነው የሚያድሩ በርግጠኝነት ከደገሞ ፍራሽዋን ይዤ ማፈግፈግ አለብኝ በተቀረበኝ ምችውን ፊት የሆነች ብርድ ልብስ ነች ሲጀመር እቺ ብርድ ልብስ ብርድ ትስባለች እንጂ ምኗም ከብርድ አይከላከል አያልኩ ወደሚጎ ዞሬ በመተኛት ድጋሚ ቃሽቶ ኩላሊቴን እንዳይለኝ ጉልበቴን ስኮድ ያጠፌ መጠባበቅ ጀመርኩ ከቀሸቱ በፊት ትንፋሹ የማይሰማው ሚጎ ከቃዠ በኋላ ተነፋፈሱ ተቀይሯል ሲሮጥ እንደመጣ ሰው በዛ ያለ አየር እየማገ ቶሎ ቶሎ ያስወጣል እኔም ራሴን ከቅዠት ዱላው ለማዳን በተጠንቀቅ ጨለማው ላይ እንዳፈጠጥኩ ለሰዓት የተቃረቡ ደቂቃዎች ነጎዱ እግሬን መዘርጋት ግድ ሆነብኝ እግሮቼን ዘርግቼ በጀርባዬ ጋለል ብዬ ትንሽ እንደቆየው ሚጎ ከቅድሙ በባሰ ሁኔታ ልልቀቀኝ ባክ ልቀቀኝ እያለ በመጮ መወራጨት ሲጀምር ተፈናጥሬ በመነሳት አንተ ሚጎ ብዬ ጮኩ እሱም ደንግጦ ተነሳና መብራቱን አብርቶ ዞር ሲል እቤቱ ማል ቀጥ ብዬ ቆሜ ያለው እንዴ ጆሲ ምን ሆንክ እንዴ ሚግ ምን አይነት ቅዠት ነው የምትቃዠው ቆይ ፋዘር ሚግ ብለው ወጡ እንደ ሆነ ስንበሩ ጫፍታን ስለነበርክ ነው ወይስ በእንቅልፍ ልብስ ስትሽከረከር አይተው ነው ኧረ ቅዠት ማለት የምን ቅዠት ቅዠት አይደለም እባክህ አለ እና ምንድን ነው ነገሩ የምን ቅዠት ነው ጠላት እንደከበበ ወታደር እየተሽከረከርክ ተኮስክ እንጂ መሽቃዥ ቦክስ ነሽ እርግጫ ነሽ ቀላል ተወናጨፈ ያለ እንዴ የቀረ የለም እኮ በዚህ ብርድ ላብ በላብ ሆናል እኮ አይታወቀም እንዴ እኔ እንደውም ከፍራሹ ላይ በቅዠት ሙዳዝ ወረዶኝ የለቀቀልኝም ፍራሽ ሊቆጣጠሩ ነው እንዴ እያልኩ ነበር በእርግጫ ከፍራሹ ላይ ወረደ ዘረርክኝ እኮ ኧረ እባክሽ ቴቪዮሲ ታለምጫለሽ አይደል ቅዠት አይደለም እባክሽ አርኩስ ዘቡሌ በልሜ መጥቶ እያሯሯጠኝ ነበር አልፋታለኝ እኮ እባክሽ ዛሬ ምንድን ነው ቀኑ ሮብ ነው አይደል ሰርጉ እሁድ ነበራ ሰርግ ቤት ያደረገው አልበቃ ብሎ ሰኞም ማክሰኞም ዛሬም በህልሜ ከች እያለ ያራውጠኛል ሂጂ ተፋታይ ለበለው እንዲ የሚያወራው ገና ባይገባኝም አነጋገሩና አሳሳቁ ሳቄን አመጣው ሳቅ እንዳፈነኝ ፍራሹ ላይ ቁጭ አልኩና እንዲ ማነው ደግሞ እሱ አልኩት ያኗ በቀደም ሰፈር እነ ቃለ አቤ ይሰርጋል ነበር የሰርግ ቤቱ ጥበቃ ምን አይነት ሰው መሰለሽ ሰገጤ ገልጾ መሰለሽ እኔና ቀንሴት ያው የሰፈራችን ሰርግ ነው ባንጠራም ሄደን እንበላለን የተባባል ነው ገና ከሳምንት በፊት ሰርግ እንዳለ ስንሰማ ደግሞ እኮ በዋዜማው ሄደን አንዳንድ ሰራ አግዘናቸዋል በእርግጥ ለእኔም ለቀንጥሴም አመድ አመድ ገብተውልናል ያን ቀን ከቀንጡ ጋር አብረን ነበር ያደርነው ነጋ አልነጋ ብለን ስንሄድ ባባጌር መግቢያው በር ላይ ቆሞ ጥበቃ ከኬንያ አምጡት ከናይጄሪያ ጭራሽ አይተኖ ማናቆ ጠረንገሉ በሩን ደፍኖት ቆሞልሻል ገና ከሩቅ አለባበሳችን እንዳየ ነበር ያዛትን አጭር ዱላ ማቀባበል የጀመሩ ከሰው ጋር ተቀላቅለን ልንገባ ስንሞክር ከመሀል እየለቀመ ያራውጠናል ይህን ጥበቃ የሆነ መላ ቀምረን ከሰርግ ቤቱ በር ዘወር ካላደረግነው መግባት በቃ ማይታሰብ እንደሆነ ገባል እኔና ቀንጡ ከፊቱ ዘወር አለንና በቃ የሆነ መላ ለማፍለቅ ማማጥ ጀመረና ይሁንሽ መላ ብልጭ አትልልኝ በቃ መላውን ስነግራት ፊቷ ፈክ የሌለ ቀንጡ ማለት ነው መላው ምን እንደሆነ ታውቂያለሽ ጆስ በቃ ቀንጡ የምንተፋ ልምዷን ተጠቅማ ወደ ሰርግ ቤቱ ከሚመጡት ሰዎች መሀል ቦርሳ ወይ ሞባይል መንተፋ ልትቀነጠስ እኔ ደግሞ ዘበኛው እሷን ሲያባረው ወደ ሰርግ ቤት ገብቼ የኔን ወደ እዛው ከሞላው በኋላ ለቀንጡ ኪሴ ውስጥ ሻግ ባረኳት ጥቁር ፌስታል ፈዋውን ዘጭ አድርጌ ከሰርግ ቤቱ ግር ብሎ ሲወጡ ተቀላቅዬ ልፈናጠርና ይዤላ ልወጣ ነው በቃ መላው ማለት ነው ዘቡሎ የሚገባው ላይ እንጂ የሚወጣው ላይ ስለማይሸክል ቀላል ነው ማለት እና ታዲያ የመነተፈው ምንድ ቦርሳ ወይስ ሞባይል አልኩት ግራ ገብቶኝ በቃ ዘበኛውን ትንሽ አውራርጦ ቦርሳውን የሞባይሉን ትወረውርለታለች አንስቶ ይመለሳል ያው በሩን ለማስለቀቅ እንጂ ለመስረቅ ፍላጎት የለን ቀንጦ አልፎ አልፎ የመጨረሻ ሲጠርባት እንደዚህ አይነት አመል ቢኖርባትም እኔ ቢረበኝም መስረቅ የሚባል ነገር አይመቸኝም ታውቂያለሽ አውቃለሁ ሚክ ከዛ በቃ ቦታችን ይዘን አደፈጥና መጀመሪያ መጡት የዛ የሚዱ ሰፈር የሀብታሙ ሰውዬ ልጆች ናቸው ሶስቱም ቀንበች ቺኮች እንደ አረግ አንድ ላይ ተጠምጥመው ድንገት ወደ ሰርግ ቤቱ ሲፈጉ ማለት እኔና ቀንጡ
تاكل علمنا لاش لاش تبابل علفناش علفون وريو كان نسوي جربا بتشون زرفت زرفت إيال شيء مثل ما تعرف وولس واجن مثل مثل شيء لا عينا أنت تتعبك أنت وين عند هذا تعرف على القات إنك نعزم ليجوا روت أصل ما تكتلو زبين يوم روت أيكار ليجوا هذا بروت أجاب لا لك كذب وليك فلو كان ده ثلاثة مش كان تو خليجي تو جربا شاگا متى تكتلو شنا لا لا أرجع بك هذا تشون بورسا من تو أرجع بررش زبون ليه كان تون ناملس ليه وعليه وعيالش تكتلو سياقة تنو أني ودسر كبيتو لغورا غور تسناد دولشة ليجي تو بورسوان سيون ملاسوان يمن التفاتي مثل أم يالك بزاف فردوا ما جبيها بروز زكتها قمالش بيت بقول لك بقى تجاب يجي جفا رجال اللي جابها سجاتشات ناتري بوتها لما لس ما ردي فيس ما جي ما رأو نوسو عن جفتر إلا ما جبات مع السبي عاكم ينعوكو من ورطرون ودان لك شلو دانو ميلو زفن كسم موز لو كويو يتفتر عاو اللفر مونو يعوكو اندس بونج عان ترا سم ملس إلم وريو يتاين بالوكو أو يفونكو عزاس ونتوالي لك بالس برينغو عالغالي يزلل اندمي چاوو تسالش ايان الترش خيغر قدونا كت عروغا ستال لاتمون بتالين داني كتشن كونا عاتنتو مايجي نغرو بينورات سرگ بيت بچوان عاتك ستم نبه بچابك اوديو كمال ووتو جنبگا كمگاجت سبين عالسالشي بغبان دمي شال بانو عالكلشنا ودميا واتو تعطف كلشا بقى زين تفبي يا ربا كيش اسالي فيني القوات تاغا ستللين تونچ فيو دو سمت دنگوانوس كمغواتي بفيت قوم بي مغور عندبس كلم هودي ما فاش جاي جمر بزا بلبسكوت لبس سلفو مكلاكل بيشممني مغبون كايو بوالا ابو كلهم يالون نو ارن دي لبس اني ميانن يلبس يما تو بقى مندن قالكنا يا جاكين قولي تايا استاكل سلفو مال وتف ايه بوفيه كيا عينتو قولفي لي يلكمسن بقى سنتوني ياسكوتن فوايا يمبلا فلاغوتنا طيق كجربا يجي مچرشا لي يهونه كغرام كقنيم سيل اللب بارون براي دقالو لبسين ود لي سبسبي روب انجرا قورشي ككتفو كطبسو كمالاقاچو ماتو طوطوش تقليا عند زور لاكونا طريو بجرا تقليا ሁለተኛው ልጉር ስልክ ጀርበይ ዘውሉ ይመጡ ማጅራቴን ጨምዱ ከነጉርሻን ጠለጠለኝ ወይ ኔ ሚጎ ተበለው አልኩ ናውላ ናውታ ሲሊን እጅለ ያስኩትን እንኳ ጎርሽ እንዲተ ወይ ለለምኖ ብጂ ልጉር ስል ቆጭ አርግ ቆጭ አርግ ያለ ባንድጁ ማጅራቴን ጨምዱ እየገፈታተሪን በሌላኞቹ በያዘው አጭሩላ ደግሞ ጠቅለያስኩትን ምግብ እንዳልጎርሰው እጅጅ ነይለኝ ወይ ኔ ከፋትን ዛ ተበቃ ላይ አይዩት እጄ ነው ዳፊ ባስጠጎ ቁጥር በዱላ ቋ ያረጋል አስጉርሳል ሳኑን ከነምጉ እንዳይወስልብኝ ባንድጅ ይዩዋሉ ምሉን በምን ተከላክየሉ ግረስ ያልኛ አማራጭ መጮ ብቻ ነው ከፊት ለፊት አንድ ወንድና ሶስት ቺኮች አንድ ላይ ተቀምጧል ጮክ ብዬ ለቀቀኝ ባክ ለቀቀኝ ለቀቀኝ ያቆወስኩታ እንኳን እኔ ጮት መርፍ ቢተኮስ ራሱ ከምግቡ ላይ ቀና የሚል አይመስልም ምግብ ላይ ሲሆን ጆሮ የሚደፈን ነው የሚመስሉ በቃ ከዛ ቺኮቹ አረባክቶ በቃ ይብላን ያውጣል ይያሉ ሲጮ እንኳን ምን ተፈጠረ ብሎ ቀና አላለ በ10 ደቂቃውስ በልተካል ጨርስ ምግብ ይነሳል የተባለ ይመስል አጉንብሶ እየጠቀለለ ይለዋል አልኩሽ ሴቶቹ ዘቡል ሊሆን ተው ምናምን ይያሉ ሲያዋቁኝ በእንጀራ ጠቅልዬ ያስኩትን ስጋ ለመጉረስ ግዚያ ያገኘው ተው በቃ በልቶ ይወጣል ሲሉ ሌባኑ በር ላይ ያንዲት ልጅ ቦርሳ መንደፎን የገባው ይያለ ሲጎትተኝ ልቀቀው ያሉት ቺኮች እኔ ላይ አፈጡ አመድሽ ቡኒ በልጆስዬ ተው ይብላ ባሉበት አንደበታቸው በለው በለው አስብሎ ሊያሶግሩኝ ነው በየ በቃ አመዲ ቡና አይልም ሌባ አይደለም ሙሸቱ ነው የቀማው ቦርሳ አይደለም ብዬ ለመናገር አፊ ውስጥ ያሉ ጅብራ ጉርሻ በደም ሳላኝክና ሳላድቅ በፍጥነት ወደ ውስጥ ስልከው የሆነ ስጋ ጥርሴ ላይ ተንጠልጥላ ጉሮሮ የሚያል ስንቀራተል ትንፋሽ የለም ዘይል ከቆጣሪው ጠፍቼልሽ አይን ፍጥጥ ጥርስ ግጥጥ ለወጣው ሰሞከር አረወፍ ሰውየው ማጅራት ይበቁል ስጋ ጉሮሮ ውስጥ ተባብረው ዘጠለ ያረጉኝ አንበይ ዱብ ዱብ ያለ ሰወራች ሴቶቹ ዘቡልዮ ብቻ ያነቀይ መስሏቸው በተለይ አንዷ ብድግ ብላ እንዴ አንተ ሰውዬ ልጁን አንቀልገለ ሆኖ ነው ለቀቀው እንጂ ብላ ስትወረወርበት ለቀቀኝ ለቆኝም ነፍስ ግቢ ነፍስጪ ገብቼልሽ ለዝጋ ለዝጋ ያልኩ ሰወራች ራሱ ዘቡልዮ ችግሬ ገብቶት ብቻ ተንደርድሮ በዛጁ ጀርባይን ሲደለቀኝ ሩብ ኪሎ የሚያል ሲጋ ተወርወሮ አውጣም መሰልሽ እኔ ወንበር ይዤ እንጂ ተረፍኩ ስጋውን ተከተየው ባፍጢሜ እደፋ ነበር አረባክቶ የብር ነው እንኳን እንኳን ምልሽ ዶስዬ በስጋው መታነቂ እኔ ለመምጣት ምርጥ አጋጣሚ ሆነለት ይመስል
بدن بني تتكامل بتدلك أو لما دانم لما قدلم نومي مثل السلش كده لك إن بوالا وكان الديه وطالة مثلي تلوي ناكو سيتو تشو ها صوفت من عان ساتوين تنش كترقاقو بوالا بوتا مكاير اندار لبن ياسك كمي دي بفيت يعني سيتو تشو هتاقي بغالون سو يا يوت عهونم مقولا يتدفتو مبلاتون قتلو لشال تايو بك عني ولا اللوبت ورجي اربا وليزور غران ناك انجن قوايب ايو لو نگر سيفتر كاتاقا بولا تشو ها چو سيماتو بالسما والا يدف كالاكيالش يلي لما لك عندان سووش كتما مال قوش بطو يراسا چونو رو يمولو كتما بينا دولا دانتا يلا چو بيزا غي مساعتو النسو لأي مرسو هاي تايا چو مسمى اللو مال قوش اني ني عندك اي سغا اسون اندام مانك او قالي غبالتو كونو يمسلو تاك يالش قالي غبالتو مغن اند زامون اي لبات من عالبات يمسمات شگر اي لبات سو ليو نشي عالميد من او قالو جوسي بچا باتا تهزبو ليو بلاي سنو بندت نسرين عمتو تاك ከዛ በቃ ጠፋል ኩልሽና ቦታ ቀይሬ ድጋሚ ምግብ አንስቼ ከበላው በኋላ ጃኬን አውልቄ ጠግለይ ሻካረኩ በኋላ በቲሸርት ለጀለሴ ለቀንቱ ምግብ ድጋሚ ወስጄ በፊሳል ከያስኩላ በኋላ ብቻዬን ከወጣው የጎረስኩት ምግብ ካፌውስ ሊያውጣ የነበረው ዘቡሌ በፊሳል ይዞት ሊፋታኝ ነው ሊበጭራሽ ሊፋታኝ ይችላል ስለዚህ ሮጬ ቦታ እንኳን ስራውን ጥሎ እስከ ቤት ድረስ እንደሚያወራውጥኝ ታውቆኛል ከዘበኛው አስጣሉን ችኮሽ ገጂ ተቀመጥኩና አብሬያቸው ለውጣ በቃ እስኪወጡ መጣባበቅ ጀመሩ በዚህ መሃል በቃ ከመጠጡ አንድ ሁለት ይያልኩ ሰወጋ ቺኮቹ እንኳን ወደ ቤታቸው ወደ ሸኖ ቤት ለሚሄድ እንኳን ሳይነሱ እኔ ጨባለልልሽም በቃ ጨብስቲ ደሞ ድፍረቱ ከየት እንደሚመጣ በቃ ባንዲ ጀግና ጀግና መጫወት ቄልል ብሎ ነው የሚታይሽ ታቀልሽ ልክ ጨብሲው በንዴት ሲገባል ብድግ አልኩልሽና ፌስታሏና ጃኬቲን አንድ ላይ ጀርበ ያንጠልጥይ ደረቴን ነፍቼ ወደ ሞጫው በር ይድጉልሻ ምሄድ ብቻ መሰለሽ ጠበቃው ላይ አፍጥጬ ሆነ ብዬ ወደሱ ሲሄድ ጣጋ ብሎ መንገድ ላይ ለቀለኝ እንዲ አረባከ እና አይሽ ፈሪ ስትሆኝ ሁሉም ደፋር ይሆንብሻል ገባሽ ደፋር ስትሆኝ ደግሞ ታቂያሽ በቃ በተቃራኒ ነው ጭራሽ መንገድ ለቆ ሲያሳልፍ እኔና አንተ ለመልሱ ያገናኝን ገንጥዬ ነው መገባው ብሎስ የምር ነው ሚግ انو كانو ملي اسو فرتو زمسي لمن الورا علاقم يهنين ديت يچمره مت لكا كفراش نو يماتنا دج غورين وشاو كلش جوسي يميگرمش انتسي مروت كجمرش بوالا زبنيو اندما يدرسبا ستو كمغبو بورصو است يالو يبلطبنيال بلا حسابان قيرا يهون مجمرهونم كتساكا يمنتفكوت ييجي بزاو ماقطن كالتساكا يوسركوتن اسركبي ميغو يزو በሚመጣው ምግብ መፈወስ ብላ አቀዳ ይሁን አላቀም ብቻ ቦርሳውን ይዛ መዘው ተፍታልሽ ያለሽ ለክ ብቻ ወደ ጀርቤ ይዙርኩ አንዴ ለሰርጉ መልስ አንዴ ለክርስትና ያገናኘን ብቻ ይያልኩኝ ስፎክርበት ዝም ብሎ ሳይን ቆየና ያው ለሱ ነው ቦርሳውን ይሰደበት ሲል ማን ነው ይዞርስል ከፊት ለፊት ቦርሳውን ቀንጥሴ የመነተፋት ልጅ አንድ ቦክሰኛ ከሚያክል ወጣት ልጅ ጋር ቆማልሽ ያለሽ ወጣቱ አንዴ ዘበኛው ነው አንዴ ነን ይያይ ይሄ ነው ብሎ ወደ ነሽ እንደረደ ባንድ ግዜ ጠጣውት ኮስቴ ተነ የጠፋ ይመስል ሞቅተው ሁሉ ብርድ ብርድ አለኛ አረ ዝም በለው ባክ እንዴ ከኔ ጋር ጸብ ስለሆነ ነው ዝም በለው ስል ልጅቷ አረ ቶቶ ሳይደለም እሱ ልጅ መንተፎኝ ከሮጣ በኋላ ነው እኮ የመጣው አስታውስኩት ስትል ነፍሴ መለስ አለች ጠበቃው ምን ቢል ጥሩ ነው አብሮ የነበሩት አትሽዎች ጣቢያው ዘዱት ሌባ ያለበትን መርቶ ያሳያል ይጠቁማል የታባው ታውቂ ነው ነኝ ከሱ ጋር ጸብ የሚኖርኝ እኮ ያረለ ቀጣፊ ይዛችሁት ይሉ አይደል ሊያስ ከተከተኝ እኮ ነው እንደዛ የተንዘረዘረ ቦርሳውን እኔ እንደወሰርኩ ሲነግራቸው በታዩ ጆሲ ሰርግቤ ገብቺ በመብላቴ የተናደደብኝ ሳይሆን የቆየ ከባድ ቂም ያለበት ነው ቆም ይመስለው ከልጅቷ ጋር ያለው ወጣት መንጋጌ ሊያረግፍልኝ ይሁን አንጠልጥሎ ለፖሊስ ሊያስረክበኝ አንዴ ልጅቷን አንዴ ዘበኛውን ይያይ ሲወሰወስ ዝም በለው እኔ ቦርሳውን አልወሰርኩም ምናምን አልኩት በቃ ስታስበው እሱ ከልጅቷ በላይ የሚያውቅ ይመስላል እኛ ቤት አጠገብ ነው ቤቱ ከአባቴ ጋር ጸብ ስለሆነ በዚህ መበቀሉ ነው ቆያንቺ ታስተውሽ ይላል እንዴ በር ላይ ቆመሽ አሳልፊን ብዬሽ አይደል እንዴ የገባሁት ምናምን ብያልኩልሽ እኔም ሶስቱንም በየተራ እየከለምኩኝ ነው በቃ ከዛች እኮ ዝም በለው ባክ ይሄ ጠበቃ እብድ ነገር ነው ቀርሞ ነገር ልጁን ሚያስ ይችላል አቆ ነው ይሄንን ያስመለጠው አትልም ደላችኝ አልኩሽ በቃ አንጀትሽ ቂቤ ጠጣጁ እዚህ አንጀቴ ቂቤ ነው የጠጣው ወደኔ ያነጣጠረውን ጥይት ራሱ ላይ ባረቀበት ዘቡሌው ግራ ተጋብቶ ግራ ቀኝ መገላመጥ ጀመረልሽ ከዛ ልጅቷና አብሯት ያለው ወጣት ከዘበኛው ጋር ሲጋተቱ ይሄን ነው ማምለጥ አልኩልሽና ከሮጥኩ ስለሚባልን
እስከ መታጠፊያው ራመድ ራመድ እያልኩ ተጠጋውና እንደ ተኮረብ ሩጫ የጀመርኩ ቤት ስገባ ነው ያቆምኩት ልጅ ያለው። እና ታዲያ ቀንጥሴን ስታገኘ ምን አለች አልኩት ከሳቂ አስከተይ። ቀንጥሴ ባገዥ የመነ ተፋትን ቆርጥሞ እስኪጨርስ ተሰውሯል፣ እስካሁን አላገኙት። ዘበኛው ግን ሶስት ቀን ሙሉ በልሜ እየመጣ በቃ አለፋት አለኝ። ታውቂያለሽ በየቀኑ በልሜ እየመጣ ያሯሩጠኛል አልኩሽ። የሆነ መንፈስማ ሳይኖርበት አይቀርም። እሱ ሊይዘኝ ሲል በእርግጫ መተዋለሁ ብዬ ነው አንቺን የመጣሁሽ። ይቅርታ እሺ ጆሲ፣ ምርጥ ሰው አለኝ። ኧረ ጣጣ የለውም አያሳስብሽ፣ እንደውም እንኳንም አቃዥ በአቃዥን የመሰለ ጮማ ወሬ ከየት ይገኝ ነበር አልኩት። ትንሽ ቆየንና አይ በቃ አሁን እንደቅ ስንተኛ ብሎኝ ፊቱን አዙሮተኛ። ህልሙ አይደገምም እንደ ሚግ ስለው አይደገምም፣ ዛሬ ድጋሚ ካልመጣ በቀር ይህም ሶስት ቀን አንዴ ከመጣ አይመለስም እንግዲህ አለኝ። እኔ ለቀልድ ያልጠየቀው እሱ በቁም ነገር ሲመለስልኝ ፈገግ አልኩኝ። ከሆኑ ደቂቃዎች በኋላ እሪ የሚሉ የውታ ድምፅ ሰማው። የሴት ውታ ነበረ። ልቤ ትርክካለች። እማዬ ሚጎ ሚጎ ተነስ ተነስ ሚጎ እማዬ የጮች ተነስ በሩን ክፈትልኝ እያልኩ ዘወስኩት። ሚጎ ክፉኛ ተደናግጦ በመነሳት መብራቱን አበራና ምንድን ነው ምን ሆንሽ ጆሲ እማዬ ምን ሲለኝ እማዬ የጮች ነው ተጣሉ ማለት ነው እያልኩ ደሞ ጮበር ስሮጥ ኧረ ተረጋጊ ጆሲ ቆይ እሺ ልክፈትልህ ቆይ እያለ ተከትሎኝ መጣ። ውኡታው ለሶስተኛ ጊዜ ተሰማ። ለመኔ መንቀጥቀጥ ጀመረ። በሩን ከፍተን እኔ ከፊት ሚጎ ከኋላ ተከታትለን ሮጠን እንዴ ቆይ ምን ሰምተህ ነው ይለኛል ከጀርባ እየሮጠ። መልስ አልሰጠሁት። ግቢ ስንደርስ ሁሉም ነገር ጸጥ ረጭ እንዳለ ነው። ግራ ገባኝ። ሚጎ ቆይ ምን ሰምተህ ነው ማነው የጮኸው? እኔ እኮ ዝም ብዬ ነው አብሬ የሮጥኩት እንጂ ጩኸት የሚባል ነገር አልሰማሁም። ቆይ ለአንተ ብቻ የተሰማ ከየት የመጣ ጩኸት ነው? ቆይ ስታስበው በድምፅ ማጉያ እንኳ ቢጮኸው ከዚህ ዛረስ ይሰማል እንዴ አለኝ። ምን ብዬ ልመልስለት? አቦ ሚግ ምን አውቃለሁ፣ በእናትሽ ስትጮህ የሰማው መሰለኝ። ደግሞ ድምፁ የማየ ነው የሚመስሉ ታውቃለህ። ኧረ በለው ስለ እኔ ቅዠት ስታወራ የአንዱ ቅዠት ብሶ ቁጭ አላ። የሚገርም ነው ወይ ጆሲ፣ በልና እንሂድ፣ የተኙበት ምንም የተፈጠረ ነገር የለም አለና ትከሻ ላይ እጁን ጣል አድርጎ አቅፎኝ ወደ ነበርንበት ቤት መሄድ ጀመርን። ትንሽ እንደሄድን እንዲህ ቃሽተሽ ታውቂያለሽ እንዲህ ከዚህ በፊት ጆሲ አለኝ። እንዴት እንዲህ እንዳሁኑ ነዋ። ኧረ በፍጹም አልኩት። እኔም እኮ ሌላ ቦታ ሳደር እንደዚህ አቃሽቶኝ አያውቅም። ችግሩ ከቤቱ ነው ጆሲ፣ አሁን ነው የተገለጠልኝ። ቤቱ እኮ ችግር አለበት ሰምተሻል አይደል? ቤቱ ችግር አለበት ማለት ምን ማለት ነው አልገባኝም። አባዬ ሲያወራ ነው የሰማሁት። በፊት ሆቴል እያለ ገበያ ለመሳብ ብለው ቤቱ መሀል ላይ አህያ ቀብረውበታል አሉ። ትናንትና እንደውም ጥበቃው በህልም የመቶ ካሯሯጤን በኋላ ያየሁት ሁለተኛ ህልም አህያ እየጋለብኩ ጅብ ሲያሯሩጠኝ ነበር አለኝ። ኧረ እባክህ ወደዛ በእንደዚህ አይነት ነገር ነው ያላምን። ምን የተራ ወሬ ነው ይሄ? ምን አያ ሲቀበር ገበያ እንደሚመጣ በየትኛው ሳይንስ ነው የተረጋገጠው? አንቺ ደግሞ ምን ነካሽ ጆሲ? ሲጀምር መተት፣ ጥንቆላና ሳይንስ ከመቼ ወዲህ ነው ተባብሮ መስራት የጀመሩት? በሳይንስ አልተረጋገጠም ትኛለሽ እንዴ? በቃ አንዱ ጠንቋይ ተብዬ ጋር ይሄዳሉ፣ ገበያ እንዲያመጣልኝ ምን ላድርግ ይሉታል፣ ያላቸውን ያደርጋሉ። ሲጀመር እንደዚህ አይነት ቦታ የሚሉ ሰዎች እንኳን አያ ሰው ገላችሁ ቀበሩ ቢባሉ ከማድረግ ይመለሳሉ እንዴ? በእርግጥ አልፈርድብሽም። አሁን ላይ ላለን ወጣቶች እንደዚህ አይነት ነገር መቀበልም ማመንም ይከብደናል። እኔም ስሰማ አላመንኩም ነበር። ሶስት ቀን ሙሉ እኔም በቅዠት ሲያሰቃየኝ ከቆየ በኋላ አሁን አንቺንም በወድቅ ተለሊት ሲያሯሩጥሽ ግን በቃ አመንኩኝ። ወይ ስታስቢው ጆሲ፣ የእናትሽ ድምፅ ነው የመሰለ ጩኸት ከየት የመጣ ይመስልሻል ሲለኝ እኔንም ፍርሃት ወረረኝ። እዛ ቤት ተመልሼ መተኛት ቀፈፈኝ። ግን አማራጭ አልነበረኝም። ልንደርስ ውስን እርምጃዎች እንደቀሩን ኑ እናንተ ወደዚህ ኑ ወደዚህ የሚል ድምፅ ሰማን። ተደናግጠን ድምፁን ወደ ሰማንበት አቅጣጫ ስንዞር ስንሮጥ ከሩቅ ያዩን ሶስት የሌሊት ስምሪት ፖሊሶች ናቸው። ወይኔ ጆሲ ተበላን አለ ሚጎ እጁን ከትከሻዬ ላይ ቀስ ብሎ እያወረደ። ምንድነው በዚህ ሰዓት የሚያሯሩጣችሁ? አሀ እነዚህ ናቸው ማለት ነው፣ ሰፈር ውስጥ ያንን የዲሳን የጨረሱት። በዚህ ሳምንት ብቻ ስድስት ሰው ነው የዲሳን ተሰረቀብኝ እያለ ጣቢያ ሪፖርት ያደረገው አለ ሌላኛው። ኧረ አይደለም እሱ ጓደኛዬ ነው። እኔ ጋ ቤት ውስጥ ተኝተን ነበር እኮ የእነሱ ቤት እዛ ጋ ነው። ጩኸት ሲሰማ እቤት ችግር የተፈጠረ መስሎት ነው አለ ሚጎ። ቀጥለውን እሱም ፖሊስ ጣቢያ ስትደርስ ታስረዳለህ። አደራ ሚጎ፣ አባቴም እንደሚሰራ እንዳትናገር እሺ አልኩት በሹክሹክታ። እንዴ ጆሲ፣ እንደውም ብነግራቸው እኮ ይለቁናል። ኧረ አልፈልግም። እኔ ለቆኝ በዚህ ሰዓት እንዳገኙ ለአባዬ ከሚነግሩት ብታሰር ይሻለኛል። ለእኔ ችግር የለውም፣ ዱላውንም ስድቡንም ለምጄዋለሁ። እኔም ብቻ ተቆጥቶም መጥቶም የማይረቀው አባዬ
ጫኑ ይልሽ ምትቆራሪለት ልጅ ይያል እንዲያሸማቀቀት አልፈልግም እንዴ እና ታዲያ ከታሰርክ መሰማቱ ይቀራል እንዴ የማል ልጅ እንደሆንኩ በምን ያውቃሉ በቃ አንተ ግን እንዳትናገር አልኩት እኛ ፊት ፊት ፖሊሶቹ ከጀርባው ደጣቢያ ምር ጀመረ ትንሽ እንደሄድን ፖሊስ ጣቢያ ከመረሳችን በፊት ሁለት ሌሎች ፖሊሶች ከፍለፊ መጡ ሚጎ ወደ ጆሮ ይጣጋልና ከነዛ ከሚመጡት ከአንደኛው ጋር ፒስነን በቃ ያስለቅቀናል አለኝ ባክ በዚህ ሰዓት የሆነ ወንጀል ስንሰራ ያዙን ስለሚመስላቸው ባላ የላሽ ሊሉን ይችላሉ አልኩት እኔም በሹክሹክታ ፖሊሶቹ እኛ ጋር እንደደረሱ እኛን ዞር ብሎ ሳይሆን እርስ በር ሰላም ሲባባሉ ሚጎ ወደሚያውቀው ፖሊስ ፊት ለፊት ጣጋልና ሰላም ነው አለ ጸጉሩን እያፍተለተለ እዴ ባሪያው አቺነሽ እንዴ አላወቁሽም እኮ ምን ሆናችሁ ነው በሰላም ነው አለ እጁን ዘርግቶ እየጨበጠው ሚጎን ፈጠን ብሎ የት እንደነበር ለምን እንደሮጠና ስንመለስ እንደያዙን ነገሩ ነው እንዴ አይ በቃሽ ለሌላ ጊዜ እንትበሉ በሉ ይደዋል አለን ታይተን ካጠገባቸው ብሳልን ሁለት እርምጃ እንደተራመደ ያቺ ጥቁሯ እኮ የተሰረቀ ቃውላ መጠቁመን ተባባሪያችን ነች የዚህ ሰፈር ልጆች ናቸው እኮ አላቸው ያስለቀቀን ፖሊስ ለያዙን ፖሊሶች አላልኩሽም ጆሲ ሰውዬው እኮ በደንብ ነው የሚከልመኝ ላሽ ቢለኝ ራሱ አልሰማውም ነበር አለኝ ሚጎ ወደ ቤት እየነገባን ለማንኛውም እንኳን ለቀቁን ነው ቀላል ጭንቆይ ነበር እንዴ አልኩት ከዚህ ውጪ ምንም አላወራንም ተኛን ሚጎ ወዲያው እንቅልፍ ቢወስደው እኔ ግን ቀደም እዛ ቤት ውስጥ መሃል ላይ አያገለው ቀብሯ ላይ ነገርኝ ያሰብኩ ውስጥ ያምኖ ለመቀበል ቢቸገርም እንዲሁ ቅፍፍ እንዳለኝ እንቅልፍ ባይኔ ሳይዞር ነጋ ጧት ረፋር ላይ ያባዬ መውጣት ተከትዬ ወደ ግቢ ስገባ ማዬ በረንዳው ላይ ቃያ አጠበች ነው ደናደርሽማ ደናደርክ እንደው ማደርንን እስከዚህ ሰዓት መቆየት ምን የሚሉት ነው ደግሞ እንደው ምን አጋጥሞት ይሆን ብላ ትጨነቃለሽ ብላ ታስብም ዮሴፌ አባዬ እስኪል ብየኮ ነውማ አልኩና ጉንጫን ሳምስ አደረጋት ሄደልኝ ወደዛ ብላ በርጥብጆ ገፋ አደረገች ደሞ ወዲያው መለስ ብላ ግባና ቁርስን ብላው አለች ቁርሴን ይዤ ወደ በረንዳው ወጣውና ጠገባው ተቀምጬ እየበላው አማ አባ ማታ ምን አለ ተቆጣ እንዴ እስቲ ተወኛ አንተ ጣጣ ያልቅም ብላና ምን ነጋገረው ነገር አለ አለችን ኮስተር ብላ ቁርሴን በልቼ እንደጨረስኩ መታደል ጋር ለመሄድ መጣውማ ብያስነሳ ቁጭ በል ፉ ጉድ እኮ ነው እናንተ የማወራለኝ ይያልኩ አይደለም እንዴ አንተ ልጅ መጣው ማለት ምንድነው ደሙ እሺ ማኔ እኮ የጨረስም መስሎኝ ነው አልኳትና ቁጭ አልኩ ተሰማኛለ አባቴ ከዚህ ቀደም ነገር አሳድሮ ጧት ጠይቆኝ ያውቅ ዛሬ ገና ቁርስ እንዳቀረብኩለት ነው ከዛች ልጅ ጋር ነው አይደል ያደረው ያለኝ እኔ እቴ ስላንተም እንደጠየቀኝ አልገባ ብሎ ማን ነው እሱ ብሎ በስጨት ብሎ ያንቺ ጉድ ነው አለኝ ተው ብሎ አልሰማ ያለው ንቀት ነው አይደለ ወይ ካሁን በኋላ ተው አልለውም ከጎረምሳ ጋርም አልደባደብም እዚህ ቤት ግን አይኔ እንዳየው እሷ ታኖረው እንደሆነ አያለው እሷ ካዋጣችሁ ጠቅልሎ እሷ ጋር ይግባ እኔ ግን በክቶኛል ብሎ ነገሮኛል እና ምን ሹማ ዝበል ወደዛ አውርቼ እስክጨርስ ምን አጣደፈ እሱን ምን እንድለው ፈልክ አንተ ነው ልጠይቅ እንጂ እና ከሷ ጋር ማድር ያደርጓል ብለሽ ተቀበልሽማ የት እንደማድር ማታ ነግርሽ የለ እንዴ እኔ ተቀበልኩት አመንኩት ወጣኝ አላሶራ በለ በላይ በላይ በጥያቄ ምታጣደፈኝ አንተ እንጂ የት እንዳደርክ ባላውቅስ በዚህ እድሜ ከሴት ጋር ታደረለብ የማስብ ይመስላል ልጅ ከሴት ጋር ውጪ ለማደረም በክቷል ይያልክ ነው ወይ ተው እንጂ ያለ ስሙ ስም መስጠት ደግም አይደለም ብለው የሰማው ብዙ ነገር መኖሩን በገዛ አይኑም በተደጋጋሚ ማይቱን ነግሩኝ አንቺ ባይንሽ ብታይ ልጄ ጨዋ ነው እሷንች ያስገደደችው ከመለት አትመለሽም ብሎኝ ቁርሱን ሳይበላ ጥሎ ነው የወጣው ስትለኝ ምን እንደምላት ግራ ገብቶኝ አቀረቀልኩ እውነቱን ነው ማለት ነው ዮሴፊ እማ ያው ከመታደል ጋር እንቀራረባለን ግን እሱ እንደሚለው ውጤት ያልመጣልኝ በሷ ምክንያት አይደለም እንደዛ የሚልሽ የግል ኮሌጅ ከፍለን እናስተምረው ስላልሽው ላለማስተማር ፈልጎ ነው ስላት ግን ፈል ብላ ዝም በለው ደዛ ወላጅ ልጁን ከማስተማር ያለፈ ምን አላማና ፍላጎት አለውና ነው አንተ ላለማስተማር ሰበብ ማምጣት ያስፈልገው ዙሪያ ጥምጥም ሄዱን ተውና ሰማኝ ከንግዲ ይሄ ጉዳይ ያባተ ሳይሆን የኔ ጉዳይ ነው ሰላም ፈልጋለሁ በቃ ካሁን በኋላ እዚህ መታደል ለምትባል ልጅ ጋር እግር እንዳይደርስ አለች ዝም ብዬ ካጠገባ ከመሄድ ውጪ አማራጭ አልነበረኝ ምን እንደማደርግ ግራ ገብቶኝ ተነስቼ ልሄድ ስል ዮሴፊ ወይማ
كذي بفيت يونو هونو الجانا لجنا هولو نجار ولا في تدرس بتهلا ناستي كان جديد أجمع زيتش لجان دم ما تدرس الجن متى قال قبلني على شيء يوت زمن يقولوا عشان ناجوت ياكي نبر أما يي بني بزوي تالج أما يي ناس كفتشي منور لني ترجو مالباي هوتنا الصواب راسوا من غير لك نش من منكم قام التادلم بافكراتم لنيم لما التادلم أدمي فكرم عبرو مهولم عبرو مقتلم كبار نبر يتزرقون الناس إن الجيجا في الشيء ميدال شالكم إني كما التادل بمراكي ما يسلام التاقين كونه يهون انجدي بيام منيم بربشم بقود دام يشلو عالو ما تي من دام الترد دين تسفا درق عالو ما يم ما سامن عدرق يالتشو ما درقم كبار نبر لني أو قالو أني نام التي بادمي غنانا يراسا چنونا منم نگري لنم بينورنم ما يي عالمرق اتشو فكر فكر هون أما يي كما تارل غانديت اندت قرارربن بتوكم اني نا متارل منم نغر است يگبانو بتفطرو اغاطام يوم قرارربنا بملامد مونون باسرداتم كانغدي كما تارل مراقنا بقطاي كاباتي غا سلام فطري لسوام سلام اندساتات تمرتينم كمنم نغر رقي اندمار دغاغما ينهغري ستاورن يملسچون اجوان بدغامي زرغتاو بسوام ييقال نغبا طيقچي ادركوت بناتي ميين دوطاو ود متادل غنبر يدكوت لمتادل كل نغر نغريات من لايت اندالب موسنين سنغرات مجمريا يالقسچنا اسوالني ستل كوندم واغا مقوررطون ياستاغوسچين چكاني مونين ينهغرچين وقسچين كبزو زمتا بولا تنش ستترغاغا جوسي بالات ابرن بنقتل فلاغوتنا ميوتي نبر بقى فطاري بايلونو بانتا لازم مشي بلا لتير ستسنابتين كن اسوا سايون اني يلقسكو ابايي كن اني نامتي سلاتلايين التقيرم امايي مار ستلو يمن ممار بوليس نو مون يالبت بلو عرفو لناتي سل باباتي حساب تسمامو بوليس ما سلطنيا غبتشي لمسلطن موسنكو كسدس طور بوالا لكني ودى بوليس ما سلطن يطابيه لغا باسامن سيكارين متادل دمو ودى عرب هاگر ميدوان سمو كوينينا متادل لغن من هتفان يني عبات اسمان نو ولتونم تياكيوش جربي لين دياس كوت بورسا عزيات شو تكم تاسر ولتشاس راس بستامة مرات لاي ودى بوليس ما سلطن يطابيه وغبوه